ሰላም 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 የተከበራችሁ አድማጮቻችን በእያላችሁበት ሰላማችሁ ይብዛ እንደምን አላችሁ እንደምን ከርማችኋል ትላንትና ፕሮግራማችን ላይ ሰፋ ያሉ ሐሳቦችን ያነሳን ነበር ለዛሬም ይደር ያስቀመጥናቸው ሐሳቦች ነበሩ ዛሬም የናንተው አድማጮች ጋር አብረን ቆይታ የምናደርግባቸው በርካታ ሐሳቦች አሉ በተለይ ደግሞ ከዚህ ትላንትና በታድሶ ላይ መገኘት አለባቸው ወይንም ሪፎርም ማድረግ አለባቸው ብለን የጠቀስናቸው ተቋማቶች ነበሩ ዛሬ እናንተ ሐሳብ ትሰጡበታላችሁ ከዚህ ከወጣትነት ጋር በተያዘም ዛሬ እናወራለን በተለይ የዚህ የክረምት ወቅት የሁላችንም ርብርብ የሚፈልግ እንደመሆኑ መጠን በጣም በርካታ ወጣቶች በበጎ ስራዎች ላይ እየሰሩ እንደሆነ ይታወቃል በየዕለት ዕለት እንቅስቃሴያችን እንግዲህ ይመለከተኛል ያገባኛል ብለን ምንላቸው በርካታ አጀንዳዎች አሉ እንደ ሀገር በእኛ ውስጥ ህይወታችንን የሚቆረቁሩ ባንድም ይሁን በሌላ በራችንን የሚያንኳኩ ማለት ነው ዝም ብለን ያለፍናቸው ነገሮች በጊዜ ሂደት የኛን ቤት ማንኳኳታቸው አይቀርምና እነዚህ ነገሮች ዝም ብለን ምናልፋቸው ሳይሆን ይመለከተኛል ብለን አብረን የምንታገላቸው ሊሆኑ ይገባል እንግዲህ መጪው አዲስ አመት አዲስ ተስፋ አዲስ ብርሃን አዲስ ህይወት ይዞ የሚመጣበት እንዲሆን ዛሬ በመንገዴ ላይ በጣም በርካታ ህፃናቶች ልጅነቴን አስታውሰው ይነበርና ቡሄ እያሉ እንደነበረ እየተመለከትኩ ነበር መንገድ ላይ ስመጣና ከቡሄ ጋር በተያዘ ከአዲስ አመት ተስፋ ጋር በተያዘ ብዙ ጊዜ አዲስ አመት ሲመጣ አዲስ አስተሳሰብ አዲስ ማንነት አዲስ የሆኑ እቅዶች በርከት ብለው ይመጣሉና አዲስ አመትስ ምን አይነት ነገሮች ታስበዋል የሚሉ ሐሳቦችንም ከእናንተው ከውድ አድማጮቻችን ጋር አብረን እያነሳን ቆይታ እናደርጋለን አንድ ሰሞኑን ከዚህ ከፓኪስታን ጋር በተያዘ ከታሊባን ጋር በተያዘ ይሄ ታሪክ ከዛ ጋር ሊሄድ ይችላል ብዬ እንደ መግቢያ እጠቀመዋለሁ አብርሽ አንድ ቆንጆ ሙዚቃ እስኪ አዘጋጅልን ግዜ ድረስ ማለት ነው ሰውየው ነዋሪነቱ በዩኤስኤ ኔትወርክ አሜን በዩኤስኤ ኒውዮርክ የሚኖር ነው አንድ ቀን አገር ሰላም ነው ብሎ በኒውዮርክ ጎዳና እየተጓዘ ሳለ የሆነች ጻል ልጅ ውሻ እየነከሳት ያያል እና ሰውየው ዘሎ የውሻውን አንገት ይይዛል ህፃኗን ከሞት ያተርፋታል ማለት ነው በሁለቱ በውሻውና በሰውየው መካከል በነበረ ትንቅንቅ ውሻው ህይወቱ ያልፋል በአካባቢው ይህን ትዕይንት ከቦ ሲመለከቱ የነበሩ የአካባቢው ነዋሪዎች ለሰውየው ምስጋና ማጉረፍ ጀመሩ ከዛ ይህንን የታዘቡ ምስጋና የቸሩት በጣም በርካታ የጸጥታ አካሎችም ሰውየውን እውቅና መስጠት አለብን ክብር መስጠት አለብን አሉ ይህንንም አደረጉ በቀጣዩ ቀን በወጣ በከተማዋ ተነባቢ በሚባል ጋዜጣ ላይ ጀግናው የኒውዮርክ ነዋሪ ታዳጊዋን ህፃን በውሻ ተነክሳ ከሞት ታደጋት የሚል ርዕስ ይዞ ከነፎቶ ወጣ ሰውየው ግራ ተጋባ ይሄንን ሲያነብ ከዛ በኋላ ወደ ጋዜጣው አዘጋጅ ቢሮ ሄደ እኔ የኒውዮርክ ከተማ ነዋሪ አይደለሁም በማለት ተናገረ ማለት ነው ኦኬ በማግስቱ ማስተካከያና እርምት በሚል ጋዜጣው የሚከተለውን እርምት ይዞ ይወጣል
ጀግናው አሜሪካዊ ህፃኗን በውሻ ተነክሳ ከመሞት ታደጋት የሚል የዕለቱን ዜና ተከትሎ ግለሰቡ አሁንም ድጋሚ ሄደ። ምክንያቱም እሱ የአሜሪካን ዜጋ አልነበረምና እኔ አሜሪካዊ አይደለሁም ሲል ተናገረ። ካዘጋጆቹ አንዱ እና ታዲያ አንተ የትኛው ሀገር ዜጋ ነህ ብሎ ይጠይቀዋል። እኔ ፓኪስታናዊ ነኝ በማለት መልስ ይሰጣል። በቀጣዩ ቀን የወጣው ዜና ግን የሰዎችን ያመለካከት የአሜሪካውያንን ኢግብረገባይነት በደንብ የሚያሳይ ነበር ለማለት ይቻላል። ባገኘሁት ጽሑፍ ዜናው እንዲህ ነበር የሚለው፣ አክራሪውና አሸባሪው ፓኪስታናዊ የአንድ አሜሪካዊ ውሻ በአደባባይ መግደሉ ታወቀ የሚል። አይገርም? አሜሪካዊ ሲሆን ጀግና፣ ፓኪስታናዊ ሲሆን አሸባሪና አክራሪ። እንደዚህ ያሉ ከ20 ዓመት በኋላ ጣሊባን አፍጋኒስታን በጣም በርካታ ብዙ ሺህ የሆኑ ዜጎች አልቀው ከዛ ደግሞ ከ2 ትሪሊየን በላይ የአሜሪካን ዶላር ተከሽክሾበታል ይሄ ጦርነት። ግን እንዳጋጣሚ አንድ ሙቪ ያየው ነበርና አሜሪካኖቹም ለካ እንደዚህ ፈሪዎች ናቸው ዴስክል ድረስ ሩጫቸውን እያየው ነበር ወደ አውሮፕላን ላይ ለመንጠልጠል። ልክ የአዲስ አበባ ታክሲና ባስ ግፊያ ሲኖር እንደማለት ነው በቃ ሲጋፉ የነበረውና አንዳንድ ጊዜ ሃያላንም ባልታሰበ መልኩ ድል በተቀናጁ እውነትን በያዙ ሀቅን በያዙ ሰዎች ድል ሲቀዳጁ ልክ እንደዚህ አይነት ውርደትና ሽንፈትም ጭምር ሊያስተናግዱ የሚችሉበት እድል አለ። ዓለም እኛን የምትመለከትበት መነጽርም እንዳያችሁት ነው። የነሱ ዜጋ ሲሆን ጀግና ነው፣ የሌላው ሀገር ደግሞ ዜጋ ሲሆን አሸባሪና ሽብር ለመፍጠር ወይንም ደግሞ አክራሪ በማለት በማሸማቀቅ የሱ ያልሆነን ስብዕና በመስጠት እንደዚህ አይነት ድርጊቶች ሀያላን እኛ ላይ ያደርጋሉ። ቀጣይ ትላንትና አቶ ፍጹምም ሲያነሳ የነበረው የሚመጣው ጀፍሪ ፌልትመን ምንድን ነው በኢትዮጵያ ላይ ይዞ ሊመጣ የሚችለው ካሉት ከአረብ ኤምሬትስና ከጅቡቲ ጉብኝት በኋላ ምን ይዞ ሊመጣ ይችላል? እውነት እንደዚህ አይነት ስም ሰጥቶ ሊሄድ ይችላል የሚለውን ነገር እናንተም ልትነጋገሩበት ትችላላችሁ። የተከበራችሁ አድማጮቻችን በያላችሁ በሰላማችሁ ይብዛ። 0115543316 0115543319 ላይ መደወል ትችላላችሁ። 6804 ላይ እንደዚሁ ቴክስት ልናደርግ እንችላለን። ቴክስታችሁን አነባለሁ። የሁልጊዜ አይ ቲንክ ከኔ ቀድማ መልእክት ምትልክልን ቤተሰባችን ብርቱካን ጋሻው በጣም አድርጌ አመሰግናለሁ። 6804 ላይ ሁሌ ከስቱዲዮ ከመግባታችን በፊት ሰዓታችን አውቃ ቴክስት ከምትልክልን ደነታችን ከሚያሳስቧት አድማጮቻችን መካከል ናትና ብርቱካን ጋሻው ከልብ አመሰግናለሁ። እንግዲህ ቀደም ሲል ያነሳውላችሁ ታሪክ ለለ ሃያል ነን የሰው ልጆችን አእምሮ በአስተሳሰብ ደረጃ አሻግረናል፣ መሻገር እንችላለን፣ በቴክኖሎጂ ሰልጥነናል። ሰይጥነናል አላልኩም፣ ሰልጥነናል ነው ያልኩት የሚሉ ምራባያን ምን እያደረጉ እንዳለ በአለም ላይ የነሱን የበላይነት ለማረጋገጥ ምን አይነት ስራ እየሰሩ እንደነበረ መመልከት ይቻላል። ለአሜሪካና አሜሪካውያን በተለይ ከዚህ ከታሊባን ጋር በተያዘ የመስከረም የሽብር ጥቃትን እና ዘግናኝ ትውስታቸውን ለመበቀል እንደሆነ ከአሜሪካን ውጭ ጉዳይ ሚኒስትር የወጣ መረጃ ያመለክታል። ምክንያቱም እኛ በአፍጋን ውስጥ የነበረን ቆይታ ጥለን የወጣ ነው፣ ተሸንፈን አይደለም። አፍጋን ውስጥ የነበረን ቆይታ አብቅቷል።
ምክንያቱም መጀመሪያ አፍጋን ውስጥ የነበረን አላማ የ911 በቀል ለመበቀል ነበር ብለው ቃል በቃል ነው ዛሬ ባገኘሁት መረጃ ሲናገሩ የሰማሁትና ልብ በሉ በዚህ ክፍለ ዘመን አንድ ጊዜ በተፈጠረ ጥቃት አንድን አገር ንጹሃንን ወሮ በቀል በልብ ሙሉነት ነው በቀል ብለው ሲናገሩ የነበሩትና ከዚህ የአልቃይዳ የሴራ ነው ተብሎ ውጤቱና 3000 ያህል ሰዎች ያለቁበት የመስከረም አንዱ የሽብር ጥቃት የጽንፈኝነት ክንፍ እስከምን እንደሚያደርስ ጭምር የታየበት እንደነበረ ይሄ የአልቃይዳ ሴራ ነው ብለው ነበር አሜሪካኖቹ ሲያነሱ የነበረው በአሜሪካ ምራውያን አገሮች በታሊባንና አልቃይዳ ጥምረት ላይ በአፍጋኒስታን የጸረ ሽብር ዘመቻን የከፈቱት የዛሬ 15 ዓመት ኦሬዲ 20 ዓመት አካባቢ እንደሆነው ይነገራልና የሶቪየት ኃይሎች አፍጋኒስታንን ለቀው እንዲወጡ ያንበሳውን ድርሻ የተወጡት ሙጃሂዶች ከ23 ዓመት በፊት የሞስኮ በሞስኮ ሳምባ የተነፈሱ እንደነበር የሚነገርላቸው የፕሬዝዳንት ናጂቡላህን አስተዳደር እንደነበር ይነገራልና በተለይ የዚህ የአሁን ያለው የአሜሪካኖች ወይንም ሌሎች የዓለም አቀፍ ምራባውያን ከዚህ ከአፍጋኒስታን ለቆ መውጣት ጋር በተያዘ በየለቱ የሚወጡ ከትላንት በስቲያ ጀምሮ በየለቱ የሚወጡ መረጃዎች በጣም የሚገርሙ ናቸው። ይሄንን መረጃ በተመለከተ ጎግል ልታረጉ ትችላላችሁ የተከበራችሁ አድማጮቻችን። ይሄንን መረጃ በተመለከተ ቢቢሲ፣ ሲኤንኤን፣ ሌሎች የምራባውያን ሚዲያዎች ጉዳዩን ኮንሰርንድ ሆነው ከቨር ሰጥተው አይደለም ሽንፈትን ላለመቀበል የሚሰሯቸውን ዜናዎች ብትመለከቷቸው በጣም ነው የሚገርሙትና አልጀዚራ ላይ ነበር ትላንት ምሽት ዜናውን እየተከታተሉ ከነበረውና አልጀዚራ ላይ ምስሎቹንም ወደዛም ሲገቡ የሚያሳዩ ምስሎችን ያሳይ ነበርና በዓለም በምን አይነት ኢፍታዊ ግለሰቦች እንደምትመራ ለማየት በጣም በቂ ማሳያ ይመስለኛል። ድሉን ያደረጉት ግለሰቦች ሊሆኑ ይችላሉ፣ ግን ይሄ ድል የዓለም ድል ነው። ምክንያቱም ኢፍታውያንን ለመለየትና ለማየት የሚያስችል ይመስለኛል። ምክንያቱም ያሸነፈው እውነት ነበርና ምክንያቱም በአፍጋኒስታንና በታሊባን ማን ነው የሚለውን ወደ በኋላ ላይ መረጃ ሰጣችኋለሁ። አፍጋኒስታንን በተመለከተም እንደዚሁ ግን አሜሪካን እዛ የገባችበት አፍጋን የገባችበትና የራሷን መሪ ያስቀመጠችበትን ሁኔታ ስትመለከቱ የዓለም እይታ ዓለም ላይ ዓለምን ያስተዳድራሉ ለዕለ ሃያል ናቸው ብለን ምንላቸው አካላቶች ባንድም ይሁን በሌላ የራሳቸውን ጥቅም በማስጠበቅ ረገድ ምንድን ነበር የሚፈልጉት? አሜሪካኖች ምንድን ነበር የሚፈልጉት ከአፍጋኒስታን የሚለውን ነገር በደንብ አርጎ ለመለየት ያስችላል። አሁን እስከዚህ ሁሉ እልቂት በኋላ ንጹሃን ካለቁ በኋላ ሀብት ንብረት ከወደመ በኋላ ለዜጎች እዳ አስቀምጦ መሄድ ለምን አስፈለገ? ይሄ በራሱ አንድ ሊያነጋግረን የሚችል ጉዳይ ነው። የታሊባን መንግስትነቱን ያኔ አጥቶት ቢሆንም ህልውናው ግን አላከተመም ነበርና ታላላቅ ወታደራዊ ዘመቻዎችን ውጊያዎችን አካሂዷል። ስለ ዓለምም ስለ ቶራቦራ የሚባል ተራራ ሁልጊዜ ይወራልና እነዚህ ተራሮች የጦርነት አውድማ እስኪሆኑ ድረስ ዓለም እስኪያውቃቸው ድረስ የቶራቦራ ተራራን ጭምር ብዙ ደም የተፋሰሰበት ነውና ከዚህ ሁሉ በኋላ ግን የአፍጋኒስታን ለቆ ወጣ በሰላም ታሊባን ተቆጣጣረች ማለት ነው። ሰው የሌላ ሃያል
ንን የምትለዋ አሜሪካንም ሽንፈትን ተቀዳጅታ እንግሊዝን ጨምሮ ፈረንሳይን ጨምሮ ሌሎችም ምራባውያን ሽንፈትን ተቀዳጅተው ነው ለቀው የወጡትና በሌላ መልኩ ደግሞ ስትመለከቱት በዚህ የታሊባን ወደዚህ መግባት አንድም የጥይት ድምጽ ሳይሰማ ፍጹም ሰላማዊ በሆነ መልኩ አንድም ህንጻ ሳይፈርስ አንድም ደም ሳይፈስ ነው ወደ ቤተ መንግስቱ የገቡትና ይሄንን ማንሳት የፈለኩት ከኛ ሀገር ተጨባጭ ሁኔታ ጋር ብዙ ጊዜ ደጋግመን እናገራለን። በጦርነት ውስጥ ብዙ ጊዜ መቆየት የትውልድ እዳን ማከማቸት ነው። ኦሬዲ የዳው ቀማሽ እኛም ይሁን መጪው ትውልድ በጦርነት የወደሙ ነገሮች ካሉ እዳውን የሚከፍሉት ትውልድ ነው። ልብ በሉ አፍጋን ላይ የወደመው ከ2 ትሪሊየን በላይ ዶላር ለጦርነቱ ወጪ ሆኗል። የዚህ ዳ ባለቤት ይሄው ዜጋ ነው ሌላ እኮ አይደለም። ከየትም መጥቶ የሚከፈል ብር አይደለም። ሰው በጦርነቱ ውስጥ መቆየት ዋጋ ያስከፍላልና እዚህ ላይ እናንተም ሐሳባችሁን ልትሰጡን ትችላላችሁ። የተከበራችሁ አድማጮቻችን ፕሮግራሙ ይመለከተኛል፣ ኢትዮጵያ ነው፣ ስለ ኢትዮጵያችን ነው የምናወራው። ኢትዮጵያ ደግሞ የወጣቶች አገር ናት። ኦልሞስት ከሰባ በመቶ በላይ ወጣቶች ያሉባት አገር ናትና ወጣቱን ከስራ አጥነት ከብሔርተኝነት ካላስፈላጊ ሽኩቻ ከስራ ጠልነት ጭምር አሁን ወጣቱ ላይ የሚታየው ስራ አጥነት ብቻ ሳይሆን ስራ ጠልነትም አብሮ የሚታዩ ነገሮች አሉና እሱንም ጭምር አያይዘን ልናነሳ እንችላለን። ወጣትነት ፋሽን ተከታይ ዘናጭ ተሽቀርቃሪ መሆን ብቻ አርገው የሚወስዱት አሉ። ወጣትነት ራስን በሶች ማጠናከር አድርገው የሚወስዱ ሰዎች አሉ። ወጣትነት በምክንያት ሳይሆን በስሜታዊነት እየተጎዱ ራስን እንዲሁም ሌላውን አደጋ ውስጥ መስፈቅ አድርገው የሚወስዱት አሉ። ወጣትነትን ብዙ ጃምቦ የጠጣ ብዙ ዙርባጫት የቃመ ጀግና አድርገው የሚወስዱት አሉ። ወጣትነት አይታችሁ ከሆነ አንዳንድ አካባቢ በጣም ብዙ ብረት ገፍተው ደረታቸውንና ትከሻቸውን አስፍተው በዚህ በኩል ማለፍ ክልክል ነው እስኪባል ድረስ እነንትና መጡ እስኪባል ድረስ አድርገው የሚወስዱት ሰዎች አሉ። የወጣትነት ጊዜን ከሺሻ ቤት ከመጠጥ ቤት ይሄ ሺሻ ቤት ቁጭ ብሎ ጭስ ማብነን አርጎ የሚያስቡ ሰዎች አሉ። ወጣትነት ከዛ ይለያል። ወጣትነት ኮሲብ እሳቤነት ይለያል። ወጣትነት ከበርካታ ሴቶች ጋር ከመታየት ይለያል። ይሄ በጥላቻ በዘረኝነት መታወርና መሞላት መንቦዳደን መመዳደብ መነታረክ ማለት አይደለም። ወጣትነት ማለት አንዳንድ ቦታዎች ላይ ወጣቶችን ስታገኙ ኢምክንያታዊ ሆኖ ሐሳቦችን የሚያነሱ በአካባቢው ላይ በመማር በእውቀት በአስተሳሰብ አገርን ከፍ የሚያደርጉ የሚያሻግሩ ሳይሆን በአቋራጭ መክበር የሚፈልጉ ወጣቶች ሐሳባቸውን ጭምር ስታወሯቸው እንደዚህ አይነት ሐሳብ አላቸው። ስለዚህ ስራ አጥ ብቻ ሳይሆን ስራ ጠልም ትውልድ ጭምር እንዲፈጠር እድል አለ ማለት ነው በእኛ ሀገር ተጨባጭ ሁኔታና አንድ ነገር እርግጠኛ ሆኖ መናገር ይቻላል። አሁን ባለኝ እድሜ በተፈጥሮ ማለቴ ነው
ወጣትነት ተመልሶ የማይመጣውን ተፈጥሮ የሰጠችን ታላቅ ኃይል ነው። ለዚህ ነው ወጣትነትን በማይረባው ነገር ግዜ ማቃጠል ልክ አይደለም የምንለው። ወጣትነት ጊዜያዊ ስሜትን ብቻ ያዳመጡ እንደ ፈረስ ጋሪ መንዳት ብቻ አይደለም። በሐሜት ባሉባልታ በወሬ በሱስ በአቃቂር ይሄ በቧልት መሙላት ማለት አይደለም ወጣትነት። ወጣትነት ሰርቶ ማሸነፍ ማለት ነው። በጣም በርካታ ወጣት ያሉባቸው አገሮች ከዚህ ቀደም ታስተውሳላችሁ የሩዋንዳውን ልቂት አንስተን ይሄንን ሐሳብ ያነሳን ነበር። ሩዋንዳ ውስጥ በጣም በርካታ ወጣቶች ነበሩና እነዚህ ወጣቶች ምንድነው ያደረጉት? ምንድነው የሰሩት? ከዛ ሁሉ ከ800 ሺህ ዜጎች በላይ እልቂት በኋላ ወጣቶች ምን አይነት ታሪክ ነው የሰሩት? እሱን ተመልክተናልና ኢትዮጵያ የወጣቶች ሀገር እንደመሆኑ አመጣን አሁን ምን ላቸው ነገሮች በደንብ አርገን بنነጋገርባቸው መጥፎ አይደለም። አድማጫለ ሃሎ ሃሎ ተናስተልኝ አብሮሽ ተለማም እንዴት ነህ? አለን አለን ቃል ስታም ቃል እንዴት ነሽ? አለን ይመስገን ሁሉ ሰላም ይመስገን። አለን አለን ስለወጣት ያወራን ነበር። ወጣት የነብርጣት ወጣትነታቸውን ድንጋይ ላይ ቁጭ ብለው ለሚሞቁ ሰዎች እና ብዙ ተርዚና አለ አይደለም? አዎ ቁጭ ብለው ጫት በመቃም ረጅም ሰዓት የሚፈጁ ሰዎች በዋልት ያወሩ ይሄ ምናባይ የሆነ ነገር እየሳሉ ያልተጨበጠ ነገር ላይ የሚያወሩ የነሱ ያሉነችን አሜሪካን የሚፈጥሩ እዚህ ኢትዮጵያ ውስጥ ሰው ከመሆን አሜሪካን ውስጥ ዛፍ ሆኖ መፈጠር ይሻላል ከሚሉ እንደዚህ ያሉ ያልተገቡ አስተሳሰብ ያላቸው ወጣቶች እንደምናውቀው ደግሞ ለወጣቱ የሥራ ዕድል እንፈጥራለን የሚሉ ደግሞ ሥራ አጥ የሆኑ ደግሞ በሚኒስትር መስሪያ ቤት ደረጃ የተቋቋሙ ለወጣቱ ምን ይፈልጋል ብለው እንኳን ማጥናት የማይችሉ ተቋማቶች ደግሞ እንዳሉ እናውቃለን። Thank you. አኔ ምስላይ ነው አሁን ማውራት የፈለኩት። እባክሽ ማለት አንዳንዱ ሁላችንም ወቃሽ ብቻ ከምንደሆን ሁላችንም ማንጋ ነውና የትኛው ነው ተጠያቂ ሊሆን የሚችለው የሚለውን ብናየው ደስ ይለኛል። ከተሳሳትኩኝ አርሙኝ። ማለት እንደ አንድ ችግር ማስበው የእኛን ሀገር የትምህርት ካሪኩለም ነው። አዎ ምን መሰለሽ የትምርት ካሪኩለማችን ጋር ከሄድን በጣም ብዙ በሽታ ነው የምናነሳው። አዎ የሚወተፍብን ነገር እኔ ከትላንት በስቲያ ይሁን ያወራሁት ነበር ይሄን ነው ሐሳብ። በስራ ጉዳይ እዚህ መጡ የአራት አመት ዩኒቨርሲቲ ግራጁዌት አድርገው ዲግሪ አላቸው ብሎ መንግስት የሰጣቸው ሰዎች በአግባቡ ስፔሊንግ አድርገው ቁጥርና ስማቸውን እንኳን መጻፍ የማይችሉ የዲግሪ ሆልደሮችን ተመልክቻለሁ። ወናስማ የትምርት ካሪኩለሙን ማካነሳ ነው ብዙ ነገር ነው እናነሳው። አዎ ዋልስ እዛ ላይ ነው በጣም ትልቅ ፈራ መስራት አለበት ብዬ ማስበውና ከዚህ ውጪ ደግሞ ማለት ሁሉ ጊዜ ጠባቂ ምከምን መሆን ሐላፊነትን ሰሞቱን የለም ባይኔ አዲስ ታይም ሁሉንም ግን አይደለም ያለው አሁን አንዳንዴ ሰው ሲወልድ ቤተሰብ አለው ወይ የሆነ ነገር አለው ሲባል ብዙ ሐላፊነት የሚሰማው ነው አይደለም ይመስላል። ግን ያቸው በየመጠጥ ቤት ነው የሚሆኑትን የሚያመሹትን በብዛት አይ ታዝብ ያለው እዛ ቦታ ላይ ልጅ ያላቸው ሚስት ያላቸው ሰዎች ናቸው። እስከ ስንት ሰዓት ነው የሚያመሹት? እስከ 5 ሰዓት እስከ 6 ሰዓት አለስ ሲባል አዳርም ሊኖረው ይችላል። ከዛ እብት ስመጣና ልጁ የሆነ ነገር ሲያረግ እናት እኮ ነች መከራ ስታይ የምትውለው አትም እንደዚህ ታረጋለህ ምናምን ወይ ደግሞ አባት ልጁ ፊት ሲጋራ የሚያጨስ ወላጅ እኮ አለ። ለነዛሎች ምንድነው እየፈጠናቸው የምንሄደው? እና ኃላፊነት የሚባል ነገር እንዴት አይሰማንም? እንዴት መሸነፍን አናውቅም? ሁሌ የበላይ ሆነን አይደለም ቻሌንጅ ግዴታ ያስፈልጋል። ውጭ ካላል ከሰፈ ማለት አናገኝም ባይሆንም ይላል መጣፍ ላይ ማለት ዝቅ ስትል ነው ፈሽን የምታገኘው። እና ያንን ሆነን መኖርን አለመድንም። ወጣቱ ጋማ ይሁን ጊዜ ጠባቂ ነው እንዴ? እናት ወጥ ቤት እየሰራች ስምንት ልጆች የምታስተዳድር እናት አቃለው ነው ስምንት ጎረምሳ ልጆች ማለት ነው። ትልቅ እናት ናቸው።
በስራኛ ቀበሌ እየሰሩ ወጥ እየሰሩ ልጆችን ተባከባል። እነሱ ግን ድንጋይ ላይ ነው ቁጭ የሚሉት። ይጠጥተው ደር ለሊት እኩለ ለሊት ደር አስፈርተው ይገባሉ። ያን ሲቀርብለት እኔ ብሆን ያንቀኝ ነው የሚገባው። እልህ ይሁን መስራት አለብን። እልህ ጥሩ ነው። ሁሌ ይንገራለኝ እኔ እልህ በጣም ጥሩ ነው ስለላም ብሎ እንትን ያረጋል። ይሄ በጣም እንድትነሳሳ ያደርጋል፣ እንድትለወጥ ያደርጋል። አንተ የሆነ ነገር ሁሉ ጊዜ ቶርች የሚደረግ ነገር ሊነገረን ይችላል። ባርም ቢስ አንተ ማንደባ አንቺ እንደዚህ ሁሌ ማሽ እንደዚህ ታረጋለሽ ለባፈሽ መጣቶቻና ምን ነገር እንድትባል እንችላለን። አቤት ለወላጅ ወይም አካባቢ ስላለፈ እንትባለውን ሆነ ማሳየት እኮ ወላጅ አሸነፈክ ወይ አካባቢ ፋሽነፈ። አንተ ለብተህ ጥሩ ነገር አድርገህ ቤተሰብን ሳፖርት ማድረግ እንደምትችል ራስን ጀምሩ እንደምንችል ለምን አናሳየው? ምን ተመክሮ ብነግርህ እኔ ተመርቄ እንደጨረስኩ ገና ፈረንስ ወጣ ቤተሰብን ምርቃት እንዲደግፍልኝ ማን እንኳን አልፈለኩኝ። እዳት ነበር ስራ ይጀምራል አንድም ፋይ ገና አንተታሪ እንኳን አልተቀበልኩም። ባን የምርቃት ልብስ የምርቃት ወጪን ራሴ ነኝ ከዘረረ አንድ ልብስ አንድ ጫማ ቤት አላስገባቸው። ከዛ በኋላ ብዙ መስራቶች ውስጥ ገባሁኝ ወጣሁ ሰራሁኝ። ከዛ በሆነ አጋጣሚ ደግሞ ስራውን ታቆማል። እኔ አሁን ስራ የለም የሚባለው ፈርሳሱ አይቀመኝም። ለመሰለ ሶሻል ሚዲያ አጠቀማለሁ የተለያዩ የስራ እንትኖች አሉ እዛ ላይ ብታነብ ሁሉ ስለምንፈልጋር ለምን ያው በዛት ላይ ጠቀ ጋዜጠኛ መሆንና የሐኪም ባለሙያ ነው መሆን የምፈልገው። እየሰራሁበት ያለው ሲንግል ግን ወይም ተሰራበት የነበረው ማይገናኝ ከስተመር ሰርቪስ ላይ ነው ተሰራይ ነበር። የኛ ሰው እኮ ማለት ነው ሲያማርጥ የታክሲ ብር ሳይኖረው ስራ የሚመርጥ ሰው ነው እንጂ እንዴት የታክሲ ብር ኖሮ ስራ አትፈልግም? እዚህ ቦታ ላይ እየሰራክ ምቾት አለመመቸት ሌላ ጉዳይ ነው። ሜንታል ሳቲስፋክሽን ሌላ ጉዳይ ነው። መቼ ነው የሚመጣው? እንዴት ነው ላገኘው የምችለው? ፕላን አለ አይደል እንዴ? ፕላን ኤ ፕላን ቢ ኤን ዜድ ድረስ ልትሄድ ትችላለህ። ፕላን ኤ ፌል ሲያደርግ ወደ ቢ ትሄዳለህ። ይህንን ማድረግ ለምን ያቀተናል? ይህ ተነሳሽነቱ ከማንም አይደለም መጠበቅ ያለብን። እናት ከአባት ምናምን አይደል በቃ ዝቅ ብዬ ስሰራ ከዛ በኋላ እዛ ቦታ ላይ ሰዎች ልታገኝ ትችላለህ። እየሰራ ገንዘብ ሴቭ ማድረግ ትችላለህ። የሆነ ነገር መማር ሊፈልግ ይችላል ያ ሰው ሴቭ ባረገው ገንዘብ ይማራል። እኔ እኮ የሚደንቀኝ የሆነ ነገር በጣም ፈልጋለሁ ምናምን የት ነው የሚሆነው? በየቀኑ 500 ብር እና 300 ብር ሉዝ የሚደረግበት ቦታ ተቀምጬ ነገ 10,000 ብርን እንዴት ነው ግን ላረግ የምችለው? ይሄንን ነው ማሰብ ያለብን ባይ ነኝ እኔ። አሁን ላይ ያለንን አስተሳሰብ ነው መቀየር ያለብን። ተቀምጦ ተቺ ሀገርን ተቺ እኔ አብይ መቶ 10,000 ብር እንዲሰጠኝ የሆነ ብር እንዲሰጠኝ አልጠብቅ እንደዚህ ሳ የስራ እድሉን ይፍጠርልን። ይሄ የሁላችንም የወጣቱን ብቻ ሳይሆን የእናት አባቶችን ጥያቄ ነው። የስራ እድል አልተፈጠረልንም። በምን መልኩ ስራ እንስራ? ሴቶች እንደኔ ሴቶች ሊኖሩ ይችላሉ ቤት ውስጥ ልጅ በማሳደግ በትዳር ማለት ይተቀመጥ እስኪ በቀላሉ 10,000 ብር ወይ 5,000 ብር ከባል ወይ ከሆነ ዘመድ እንሰድና መርካቶ በደርዘን ዕቃ እናምጣ። በቀላሉ እነዚህ ሴቶች ሊጠቀሙባቸው የሚችሉትን ነገሮች አምጥተን ጓደኞች ነው ሲፋለን በዙሪያችን ጎረቤት ምናምን አለ ያንን 5-5 ብር 10-10 ብር እያሰረፍን እንሽጣው። ተቀምጠን ብዙ ሊሰሩ የሚችሉ ነገሮች አሉ። ምክንያቱም ከትንሹ ስለሚሆን ከፍት የምንለው ትልቁ ላይ ነው ከሆነ እኮ አወጣጡን ያላወቅበት ዛፍ ላይ ወጣ ወድቆ አስተባበሩም ይከብዳል። ትንሽ እያልክ እያልክ ነው ከፍት ከፍት እያለን ሄደ። ከዛ የሚበቃንን የሚያስፈልገን ጋር ነው መኖር ያለብን። እንደ ሰውነት ፍላጎታችን የማያልቅ ስለሆነ ገደብ የሌለው ፍላጎት ያለን ሰዎች ስለሆነም ማለት ነው። ምክንያቱም ዳራ ላይ ቢት ቢኖርን ቤት ለመግዛት ነው እንጂ የምትመኘው ነው በቃ ይሄ በቂ ነው ሌላ የሌለኝ ነገር ደግሞ አይደለም። የሰው ልጅ እንግለስ ነው ፍላጎት። ጥሩ በጣም አመሰግናለሁ ቃሊ። እሺ መልካም ቀንሽ የተባረከ ይሁን። አሜን። እሺ እሺ የተከበራችሁ አድማጮቻችን ይመለከተኛል ኢትዮጵያን እያደመጣችሁ ነው። ከስራ እድል ፈጠራ ጋር በተያዘ
ሐሳቦች እያነሳን ነው። በተለይ ወጣትነትን በተመለከተ ይሄ የክረምት ወቅት ዩኒቨርሲቲ ጆይን ያደረጉ ልጆች የክረምት ረፍት የሚያገኙበት ጊዜ ነው። አድማጭ አለ? ሄሎ? አቤት። ወለተ እንዴት አደርሽ? ሁሉ ሰላም አንቺ ጋር? አለሁልሽ አለሁልሽ። ዛሬ ስለ ወጣት እያወራን መስላ። ያው ወጣትም አይደለሁ? ወጣት ስለሆንኩ ስለ ወጣት ላውራ ብዬ ነው። እኔ ደግሞ አሁን ስለ ወጣት አስተያየት ልስጣ። ይቻላል። አባይ ግድብን የሚገድቡትን ወጣቶች ሳልጨምር፣ እንዳንተ አይነቶች ወጣቶችን ሳልጨምር፣ ጎበዝ ወጣቶችን ሳልጨምር ለድክመት ያላቸው ወጣቶች ነው ይህን የምናገር። ምን ማለት ነው? አንተ ማለት ነው እድሜ ሰው አይጠብቅም። ዛሬ እኮ ወጣት ስላለን ነው ችግር ሲገጥመን ወጣቶቻችን ፊትለፊት እንትና ያስተለፍናቸው እኮ ወጣት ስላለን። አንተ ግን በጫትና በሲጋራ በአደንዛዥ እጽ በሱስ እንትን እያልክ ራስክን እያባለክ ድንጋይ ላይ ተቀምጠህ የሀገርን እንቅፋት መቀመጥ ማለት በእድሜ መጫወት ምን ማለት ነው? አንተ እድሜ ልክን አትኖርም። አሁን አንተ በዚህ እድሜ እየሰራህ ነው አይደለ? አይምሮም ግንዳል ይደሰታል። ግን ድንጋይ ላይ ቁጭ ብለው ጫት ሲቅሙ ሲጋራ ሲያጤሱ ይሁንና እናቶቻቸው ተሰቃይተው የሰሩትን እንጀራው ገብተው በልተው አገርን ለአገር ሸክም የሆኑ ልጆች እነዚህ ወደ ራሳቸው መመለስ አለባት። እንደገና ሌላው ነገር ራሳቸውን እንዳልከው በስፖርት አዳብረው ደረታቸውን ገልብጠው አንተ ያልከውን መኪና አንተ ያልከውን ሞባይል እየቀሙ የተቀመጡ ወጣቶችን ሊያስቡበት ይገባል። ማለት ይሄ በነፍስ በስጋ የሚያስጎዳ ነው። የዕለት ጥቅም አይደለም ማየት ያለባት። እነዚህ ወጣቶች መስተካከል አለባቸው። በእርግጥ እንግዲህ ከቤተሰብም ድክመት ሊኖር ይችላል ያስተዳደግ ከትምህርትም አሁን ትምህርታቸውን በደንብ ባለሚከታተል ትምህርት ፌል ሲያደርግባቸው ወደዚህ ሀሳብ የሚመጡ ይኖራሉ። ግን ቢሆንም ቅዱ አንተን ወደ ተመልሰ አነስተኛ ጫማ መጥረግን ስራ ነው፣ መንገድ መጥረግን ስራ ነው። አንተ መኪና ከማየት ቤት ያለው ሰው ከማየት ከዛ ለመድረስ መጣር ነው። ግን ያንን ባላረጉ ዛሬ አንተ አምስት መግባት አትችልም፣ ደህና ሞባይል ይዘህ መግባት አትችልም፣ ደህና መኪና ይዘህ መሄድ አትችልም፣ ደህና ልብስ መሄድ አትችልም። ይሄ የሆነበት ምንድን ነው? ከሰው ጠባቂ መስላለን። እና እነዚህ ልጆች ቢያስቡ ወደ ራሳቸው ቢመለሱ በጣም ደስ ይላል። ማሚዬ አንተ የምታነሰው መቼም እንትን ነው የአፍጋኒስታንን ትንሽ ልበል። እሺ የአፍጋኒስታን ለእኛ በጣም በጣም ትልቅ ትምህርት ነው። አሜሪካ አርጋው የወጣችው ለእኛ ሁላለንበት በጣም ትምህርት እንዲሆን ነው። በእውነት በእውነት አጋኝ መስላ በሳ እንዴት አርጋ ድራማ ሰርታቸው እንደ ወጣች አሁን እንደውም ትራምፕ ዛሬ ስተሽለው እንደ ቁም ነገር ወሬ ሲያወሩ ሰሞጧል። ተቋረጠ። ጥሩ ሀሳብ ነበር። የዘወትር ቤተሰባችን ወለተ እያነሳች የነበረው ከወጣትነት ጋር በተያዘ በጣም ብዙ መሰራት ያለባቸው በነገራችን ላይ ለወጣቶች የስራ እድል ፈጠራ ቆመናል፣ የስራ እድል ለወጣቱ እንፈጥራለን የሚሉ ተቋማቶች ለራሳቸው እንኳን ስራ የፈጠሩ በማይመስል መልኩ በጣም በርካታ ወጣቶች የስራ እድል ፈጠራ ጽህፈት ቤት አካባቢ ወይንም ደግሞ ቢሮ አካባቢ ብትሄዱ በጣም በርካታ ስራ አጥ ወጣቶችን ልትመለከቱ የሚችሉበት አይነት ነው። አድማጭ አለን? ሄሎ። እሺ እና እቺ ሀሳብ ልጨርስ ብዬ ነው። እሺ ምን አለ መሰለህ፣ አሁን አፍጋኒስታን እንዴት ድራማ ሰርታ እንደወጡ አይተናል። አሁን እኛ
እኛን ማቀጥ ነው እነሱ ግን እየተመለሰ እየረበሱ ነው። እኛ አማችን ማስተካከል አለብን። ለምን እነዚህ ሰዎች እኛን ለሰላም አይደለም የፈለጉን፣ ደንበራችን መዝጋት አለብን። አንገበናችን እነሱ ጋር ያለን እንጂ ዳግም ሆናለን። ለምን እንዴት እንደደረማ ያተዋቸው ለትውልድ ሌላ አሻራ ብለውባቸውን ጥጦ አይተናል። እና መጠንቀቅ አለብን ማምዬ፣ ይችን ሀሳብ ይጠርስ ብዬ ነው። በጣም እጅግ እጅግ ጋር አመሰግናለሁ። ወዳለሁ። እሺ፣ በጣም አመሰግናለሁ። ቻው። እስቲ አብርሽ ወደ በኋላ ላይ ወይ ሊነግረን ከቻለ በጣም አራዳ ማለት አሪፍ አራዳ ነው የገባው ነው ማለት እንትና እኮ በጣም አራዳ ናት ምናምን ይባላል። ይህ ሰፈር አራዳ እሱ ነው እርድና የገባው ነው ይባላል። ምን ማለት ነው አራዳ ማለት? ሕይወት የገባው ሕይወትን ያወቀ የተሻገረ ቅድም ካልናቸው ጥላቻዎች ራሱን ያራቀ እንደማ አሪፍ የሚለው ይገልጸዋል። አዋቂ እንደማለት ነው። ወጣትነት ተመልሶ የማይመጣውን ተፈጥሮ የሰጠችን ታላቅ ኃይል ነው ብሎ መንገር በተደጋጋሚ ያስፈልጋል። የወጣትነትን ጊዜ ስሜታዊነትን ብቻ ያዳመጡ በወሬ ሱስ በአቃቂር በዚህ በቧልት ጊዜን ማሳለፍ ተገቢ አይደለም። በተለይ ይሄ አዲስ አበባ ላይ ላላችሁ ወጣቶች አንዳንድ ቦታዎች ላይ እኔ ካላልኩ በስተቀር የሚሉ ወጣቶች አሉ። በሰፈራቸው ላይ እነሱ ዋጋ የሚተምኑ በሰፈራቸው ላይ ቃም አወርደው ቃኔ ስራም ሰራው ተመንም ተምነው እኔ ነኝ የሚሉ ወጣቶች አሉ። በጣም ደስ የሚሉ ግን የዛው አካይ ተወላጆች አይደሉ። አድማጫለን። ሄሎ ሄሎ፣ ተናስተልኝ። አውርስልኝ። ማንም በል ልዑል ዘሬ ከጉራጌ። እሺ፣ ያነሳች ነው ረስ አው ልዑል እንዴት ነህ? አለን ይመስገን። እንዴት ናችሁ? አለን አለን። ከዚህ በፊት አንዴ ተገናኝተን ነበር። ዛሬ ሁለተኛዬ ነው። አስታውሳለሁ። ተማሪ ነህ አይደል? በትክክል። እንዴት ነህ? አለን ይመስገን። እንዳንተ አይነት እንታግና ጎበዝ ተማሪ ጎበዝ አድማጭ ሲጠፋብንም እኛም አለመፈለጋችን ራሱ ስተት ነው። አይ ልክ ናቸው። ያው ትምህርት አልተጠናቀቀ ነበር። እንዳሁን ደግሞ ግብርና አጠናቀን አሁን ክፍት ስንሆን ተመለስን። ልክ ነው ልክ ነው። በጣም ደስ ብሎኛል ደግሜ ስላገኘው። ያው ዛሬ ደግሞ እኔን የሚመለከት ርዕስ ስለተነሳ ደስ ብሎኝ ለወርኩ። እሺ። ስለ ወጣትነት ነው። አዎ። ያው ወጣትነት እንደኔ አካባቢ ስመለከተው በጣም ነው የሚያስጠላኝ። ፊት እያነሳ ነበር። አብዛኛው ወጣት በሱስ ተጠምዷል። በቃ ወጣ ደግሞ ሱሰኝነትና ወጣትነት በጣም ተቃራኒ ነገሮች ናቸው። ስራውን ትቶ ማለት ነው ማታ ቢያንስ ጫት እየቀሙ አዳር ራሱ ሊያድሩ ይችላሉ። አሰው ማታ ሰው የሚያርፍበት ሰዓት፣ ቀን ሰው የሚያርፍበት ሰዓት ሙዚቃ እያዳመጠ ጫት እያቃመ ሊነጋ ይችላል። በአሁን ሰዓት በእኔ እድሜ ባሉት ብንመለከት ማለት ነው ብማረው በቃ ሁለት ልጆች ብቻ ነን በእኛ ሰፈር የምንማረው ትምህርት ራሱ። በጣም ነው የሚያሳዝነው በእኛ እድሜ ባለው ማለት ነው። እና ቢያንስ አብዛኛው ወጣት አማርኛ ራሱ ሳያነቡ ትልቅ ይሆናሉ እኛ አካባቢ። በአሁን ዘመን ደግሞ እንደዚህ አይነት በትምህርት ሳጠነክረ ወይም አገርን አሻግራለሁ ማለት እንደኔ የማይታሰብ ይመስለኛል። እና በአሁን ሰዓት ደግሞ እንደኛ አካባቢ ያው ይመስገን ሀሺሽ ምናምን ነገሮች የሉም እንጂ በሱሰኝነቱ ጉዳይ በቃ እኔ ሱሰኝነት ካለ እኔም ወጣትነት መቼም የሚመጣ አይመስለኝም። በአሁንም በእኔ እድሜ ያሉት የሚያስቡት አረቄና ጫት የቀመሱ እንዴት ያልፍላል? እንዴት ሀገር ታድጋለች?
ቢያንስ በቃ አንድ ተማሪ የሚማርበት ሰዓት ካልተማረ የሚሰራበት ሰዓት ካልሰራ እኔ በጣም ነው በቃ ቢያንስ ራሱ ፊት ግርም ታልክ ተጠመ ነበር ከው ስራ ከማጣት አልፎ ስራን ለመጥለፍ ራሱ ሊሞክሩ ይችላሉ በአቋራጭ ለመፈር ማለት ነው በአሁን ደግሞ ዘመን እንደዘን ነገር ማይታሰብ ነው በቃ የወጣትነት እድሜያችን እንደዋ ነው የሚሄደው ወጣትነት እድሜ የሚባለው ያው ቢያንስ ከ16 እስከ 32 በሚለው አንድ 18 አመታቶች የሚያክሉ አሉ ከሰራበት ከተጠቀምበት ካልተጠቀምበትም ያው ዋጋን ታገኛለህ ቁጭ ትላለህ እና ቢቻል ግን ስለ ትምህርት ቤት እየተነሳ ነበር አንድ አድማጭ ትምህርቱ ስለ ችግሩ አናንሳ ግን ችግሩም እያለ አንተ መጀመሪያ እኔ ጤነኛ ነኝ ወይ ማለት ነው ባለው ራሱ ፕሮዳክቲቭ ሆነ እንዲ ካለ ነው ያኔ መተቸት ያኔ ቢያካል ያው ማንሳቱ ግድ ይላል ግን እኔ እንዲ የሚል አይመስለኝም ችግር አለ ግን ከነ ችግሩ የሚለው ቃል ለኔ ብዙ ጊዜ አስማማኛል አሁን ዓለም እንዴት እንዳደገች እንዴት እንደጣሉን ማለት ይችላል እኛስ በጦርነት ሁሌም ማቃለብን አፍሪካ ራሱ እየተባለ ብዙ ሀገሮች እያደጉ ነው ምን ሩክሳኔድ ምስራቅ አፍሪካ እና ሩዋንዳ ማንሳት ይችላል ቢያንስ እኛን እየጣሉን ነው በየሁኔታው እነ ኬንያ ምን ከኛ በአፍሪካ ራሱ ደረጃ ማለት ነው ግን እነሱም በወጣት አቅማቸው ስለተጠቀሙ ነው ካልተጠቀሙ ደግሞ እንዴት ያልፋሉ በዚህ በኩል ደግሞ በጣም ገራሚ ወጣቶች ደግሞ አሉ በጣም ኢትዮጵያን የሚያስጠሩ ኢትዮጵያ ከፍ ከፍ የሚያደርጉ ግን ቁጥራቸው ትንሽ ነው በጣም የሚገርም በጣም ኦፖዚት ነው በጣም የወረደና በጣም ከፍ ያለ የማይገናኝ ነገር ነው እኔ በጣም አመሰግናለሁ ስላዳመጣችሁኝ መልካም ጊዜ እሺ በጣም አመሰግናለሁ የተከበራችሁ አድማጮች አድማጫለን እሺ ሃሎ አቤት ሰላም አለይኩም ማሚ ወአለይኩም ሰላም ወራህመቱላህ እንዴት ናችሁ ሁሉ ሰላም ሁሉ ሰላም እንዴት ስለ ወጣቶች እያወራን ነው አዎ እየሰማሁ ነው ስለ ጫት ነው እየሰማሁ ያለው አዎ ጫት ሳይሆን አጠቃላይ ከሱስ ጋር ወጣቶችን በተመለከተ አንዱ ፓርት ነው በጣም በርካታ ወጣቶች በጫት በአደንዛዥ እጽ በሌሎችም ነገሮች ራሳቸውን እያደነዘዙ ወጣትነታቸውን በአግባቡ ሳይጠቀሙ ይቀራሉ የሚል ሐሳብ ነው እንጂ ስፔሲፊክስ እሺ እና ወጥተከለ አሁን እኔ እንዳልከው አሁን እኔ ወልቂጤም ተቀምጬ ያለሁኝ እዚህ አዲስ አበባ ተቀምጬ ብዙ ብዙዎችን አየሁ ማለት ነው በጣም ስለጫትና ስለያበላሽያቸው ወጣቶችን እኔ ወራጌ ክልል ነው ማለት ይችላል ለምን ጓሯቸው ነው እሱን ያለያዘ እሱና አንድ ሃይላንድ ውሃ ያለያዘ ሰው ጋ ስታዩ በጣም ሰው አይባልም ማለት ነው ጓደኛ ይኖረው ደባሬ እና ይሄንኛው እንዳልከው ወጣቶች ብዙዎች ስራ ማጣ ብቻ አይደለም ራሱን እንደ ስራ አድርገውት አባታቸው ጓሮ ቆርጠው በሃይላንድ ውሃ ይገዛሉ አንዳንድ በቃ መገናኛ ቦታ አላቸው ያንን ይዘው እንዳለ ነው የሚውሉት ስራ ጠፍቶ አይደለም ስራ እያለ ነው እና ይሄን ግን ለብዙ ለብዙ ወጣት ለብዙዎች አራይት ሆነዋል እንደዚህ ያለው ትምርት ሁሉም እየቀሰበ ነው ያለው አሁን ደግሞ ባለፈ ዋና ጫታ እንትና ጋር ደግሞ ማለት አዳማ ነው አዳማና እንትና ነው እነዚህ ላይ ሊሰራበት ጥሩ ነው እና ደግሞ አሁን ባለፈ ምስልካችሁም ብሎ ነው እንትና ያማ ሄጀ ነበር ያማ ደጎሎ ማለት ነው ስልካችሁም ቢያለኝ እዛም በጣም በጥሩ ጊዜ ነው አሁን ሀገር እዛ ነበር ምንም ጫት ትልልቆይ ነው እንጂ የሚቀሙት እንደዚህ ጎረምሳ ምናምን እዚህ ቅማላየውም ነበር አሁን ግን ይሄ ከከሚሴ የሚሄድ ጫት አለ በቃ ሁሉም እንደሽጉጥ በየቡያው በየጊዜው ይዞ ሲቀሙ ነው የሚሉት ይሄ ሁላ ምንድነው እንግዲህ የስራ ማጣት አይደለም የመበላሸትና የእንትን ነው እንጂ ይሄን ማድረግ ያለባቸው ምንድናቸው አባትና እናት ነው አባትና እናት ደግሞ እንዳትለው በርግጥ ታባዝና ነገርና ተረክቶ የሚወጡ ናቸው ትምህርትን ትተው የሚሄዱ ናቸው አብዛኛው ደግሞ በትምህርት ያነቃቃል ይያሉ ጓደኛ ነው የሚያበላሻቸው ይሄን አሁንም ቢሆን ፕሮግራማችን እንደዚህ አድርጋችሁ በየትም ሀገር እንደዚህ ቢሰራበት አሪፍ ነው ላለሁኝ ጠንክሩ አመሰግናለሁኝ እኔ አህመድ ይባላል አፈዱ በጣም አመሰግናለሁ
እሺ እሺ የተከበራችሁ አድማጮች ከመለከተኛል ኢትዮጵያ ጋር ናችሁ ቁጣትነት ጋር በተያዘ ሐሳቦችን እያነሳን ነው በመጀመሪያው ምዕራፋችን ከዛ በመቀጠል እንግዲህ በቀሩን አንድ ሰዓት ከዚ ከአጠቃላይ ከታሊባን ጋርና ትላንት ያሳደር ነው ሪፎርም ያስፈልጋቸዋል ያልናቸውን ተቋማቶች እናነሳለን በዚህ ውስጥ እንግዲህ ራሱን በቻለ መልኩ ከዚህ ቀደም የወጣቶች ራሱን የቻለ በሚኒስትር ማዕረግ ልብ በሉ 70% ከ70 እስከ 80% የኢትዮጵያ ህዝብ በወጣትነት የድሜ ክልል ውስጥ ይኖራል የሚል መረጃ አለ ይሄንን የሚመራ መስሪያ ቤት ሚኒስትር መስሪያ ቤት ግን የለም ወጣቶችና ስፖርት ህፃናትና ሴቶች ህፃናትና ወጣቶች ሚኒስትር የሚላል በሚኒስትር ማዕረግ እንኳን የተቋቋመ ይሄንን ወጣት ሞቢላይዝ የሚያደርግ ሚኒስትር መስሪያ ቤት እንኳን የለምና የወጣቱን የሥራ ዕድል ፈጠራ የሚላል የጥቃቅና አነስተኛ የሥራ አጥን ለመፍታት ደግሞ የሚያደራጅ አካል አለ በጣም በርካታ ዲስክ አደረጃጀት አድካሚ አደረጃጀት ነው ሃሎ ሃሎ ተናስተልኝ አብሮስተልኝ ሰላም ነው ወአለይኩም ሰላም ማን እንበል ሰላም ነው ሸምሴ ነጀስ እሺ ሰላም ነው እንዴት ነህ ሸምስ አለን ይሄው ወጣቶች ማለት ነው እህ ያጠፋም ወጣት አለ ሊክራም የሚለው ይሄው ሊክራ የሚለው ብዙ ወጣቶች አሉ ስራ ማያሰራው ማለት ነው ማን ነው ማያሰራው መንግስትም በቃ ተደራጅቶ ራሱ በስንት መከራ በቃ አያገኙም ማለት ነው ምንድነው ማያገኙት አሁን ለምሳሌ እኛ ተደራጅተን በአዲስ አበባ ተደራጅተን ራሱ ስራ አላገኘንም ነው ተቀምጠን ስራ አጥተን እንደዚህ ተቀምጠን እንትን ያለ ነው ያደራጃችሁ ማን ነው ጥቃቅና አነስተኛ ነው ስለዚህ ጥቃቅና አነስተኛ ስትሄዱ ምንም እስካሁን የፈየደላችሁ ነገር የለም ምንም ነገር ይሄው ተቀምጠን ስንት ጊዜ ሆነን ተቀምጠን እስካሁን ይሄው እንትን ያለ ነው ስራ አጥተን ለሪፖርት ስለሚፈልገው ነው ሸምስ እናንተን ማደራጀት የሚፈልገው ለሪፖርት ነው ተቋሙና ይሄን ያህል ወጣቶችን አደራጅቻለሁ ለማለት ነው እንደዚህ አርግና ለማለት ነው እንጂ ምንም ችግር ላይ መንግስት ላይ በጣም ችግር አለ ሊክራ የተባለ ወጣት ሊክራ የሚል ወጣት ብዙ አለ በኢትዮጵያ ውስጥ ማለት ትልኛ የሚያሰራ ሰው የለም በቃ በእርግጠኝነት ወላሂ ላለው ምንም የሚያሰራ ሰው የለም ከጥንታንዱ መንግስት ታች ወርዶ ካልሰራ ወይ የሆነ ነገር ማረጃ ያለው ነገር ትክክለኛ ማረጃ ያለው ነገር ስራም ይፈጥረ ትክክለኛ ነገር ካልሰጠ ምንም ነገር እንትን የለውም የውሸት ሪፖርት ያረጋሉ በቃ አለቀ ሸምስ ሐሳብን አከብራለሁ በጣም አመሰግናለሁ ስለደወልክ እሺ ሌላ አድማጭ አለ ሄሎ ማሜ እንዴት አረፈልክ አለን መምህር ፍጹም ከቢሾፍቱ ወይም ደብረ ዘይት እንዴት ነህ መምህር ደህና ነህ ሁሉ ሰላም ዛሬ ይመስገን እኔ ዛሬ ከደወሉ ሰዎች ቀልቤን የገዙት እነኛ ሁለቱ ሴቶች ቃልዬና አንደኛው ልጅ ስሟን ረሳሁ ወለተ እነኚህ በጣም በቃ መሬት የሚይዝ ሐሳብ ነው የሚናገሩት እንደዚህ አይነት ሰው ነው ሚዲያ ላይ ሲመጣ ምናምን ደስ የሚለኝ እኔ መሬት የሚይዝ ሐሳብ የሚናገር ሰው ወጣትነት አለ ስለ ከተፈቀደም ደግሞ ስለ አፍጋኒስታንም የተወሰነ ነገር ማለት ይቻላል እንግዲህ አሁን ይሄ ወጣትነት ስራ አጥነት ሱስ ምናምን የሚባሉ ነገሮች ያው እንግዲህ ባለፉት 27 አመታት ባለፉት 30 አመታት የሚለው ያው የተለመደ ነው አይደል በዘመነ ኢሃዲግ ሆን ተብሎ የተሰራበት ነው ኢትዮጵያዊነት እንዲጠፋ ሆን ተብሎ የተሰራበት ነው ግን አሁን ደግሞ ዘንድሮ ደግሞ ወተለ ከካቲት ወደዚህ ስናይ እነሱ ሊቀብሩት የፈለጉት ነገር እንደውም ጭራሽ አፈር ልሶ ተነስተዋል አንድ ኮነሬል እንዳሉት ማለት ነው እና ይሄው ወጣት ነው ይሄው የሚወቀሰው ወጣት ይሄው ሱሰኛው የተባለው ምን የተባለው ነው አሁን በሺዎች በመቶ ሺዎች በአስር ሺዎች እየተቆጠረ ወደ ስልጣና እየሄደ ያለው እዚህ ላይ ምንድነው ኢትዮጵያ ውስጥ በሳይለንት ማጆሪቲ የሚባል ነገር አለ አብዛኛው ዝምታን የመረጠ ሰው አለ ዝምታን የመረጠም ወጣት ነበር እንግዲህ አሁን እንደዚህ መድረኩ ሲፈጠርለት ደግሞ ወጣል እኔ ሁለት ነገር ነው ከነ
ቃልየም ጋር ተስማምቼ መናገር መፈልገው የመጀመሪያው ሆን ተብሎ የትምርት እኔ የትምርት ውስጥ እንግዲህ 32 አመት እንግሊዝኛ አስተምራለሁ። ትምርት ውስጥ ሆን ተብሎ ትምርቱ እንዲወድቅ ሆን ተብሎ ነበር ሲሰራ የነበረው። አሁን እኔ 78 አመት ምረት ስራ ሲጀምር የነበረው የስታፍ ጥንቅርና 2010 አመት ምረት በፍቃድ የሰራ የለቅቄ ሶጣ የነበረው ስታፍ ጥንቅር ብታይ ልዩነቱ ያራምባና ቆቦ ነው። በዛን ጊዜ እኛ ስንመደብ በሄራችን አይጠላም ወይም የከተማ ልጅ የገጠመች ወይም ከዚህ ዩኒቨርሲቲ ከዚህ ኮሌጅ መምጣት አይደለም የሚታየው። እና አብዛኛው ሰው በሰርቪስ ነው የሚመጣው። ብዙ እኔ እዚህ ደብረ ዘይት አጠቃላይ የሚባለው ትምህርት ቤት ነበር ሳስተምር የነበረው። አሁን 2010 ላይ ስወጣ ደግሞ ከሶስት አመት ዩኒቨርሲቲ ገብቶ ድሮ አስተማሪ ብዙ ክፍለ ሀገር ዞሮ ስለሚመጣ ጥሩ ኤክስፒሪየንስ ነው የሚኖረው። አሁን ግን ከሶስት አመት ይማርና የሆነ ዩኒቨርሲቲ መጥቶ ከተማ መሀል ይመደባል። ከአቅሙ በላይ የሆነ እንትን ይሰጠዋል። ዋናው ይሄ ነገር ሆን ተብሎ ከዘር ጋር ተቃኝቶ አሁን የኔ አሁን ያለሁበትን ስታፍ መተህ ብታይ ደግሞ በኦልሞስት በአንድ ብሔር የተዋቀረ ስታፍ ሆኗል ከቀደሙ ከነበረው ማለት ነው። ስለዚህ አሁን እንግዲህ ምንድን ነው አሁን እንደዛ የሆነ ስታፍ ምንድን ነው የሚያስበው ምንድን ነው የሚሰራው ወደ ተማሪዎች ምንድን ነው ይዞ የሚሄደው ብታይ የሚገራርም ነገር ነው የምታየው። እና ምንድን ነው ትምህርቱ ሆን ተብሎ ነበር ሲበላሽ የነበረው። አሁንም ትምህርቱን ማቃናት ላይ ስራ እየተሰራ ነው። ከ2014 ጀምሮ ጥሩ ነገር እንሰራለን እያለ መንግስት እንኳን ከትምህርት ሴክተር ውስጥ አሁን በወጣም እየለፉ ነው። አዲስ ሪፎርም አዲስ ነገር ቅድም ሪፎርም ስትል ስለነበር ማለት እየተሰራ ነው። በሱ ነገር ግን ብቻውን እንትን መሆን አይችልም። አንተ ምናልባት ሲቪክ ኤንድ ኤቲካል ኤጁኬሽን ስለሚባል ትምህርት ታውቃለህ በደንብ። አዎ። ስለዚህ ትምህርት ስለሱ ትምህርት ምን እንደሚማሩ ታውቃለህ ልጆቹ? መብት ሁሉም የሚያወራው ስለ መብት ነው። ስለ ግዴታ አንድም ቦታ ላይ ሲያወሩም ልጆቹም ዲስከስ ያደርጉም ሰምቼ አላውቅም። እንደውም አንድ አስተማሪ አለ እኛ ጋር ስሙን ባልጠራው አሁን መብቴ መብቴ ነው የሚል ዘፈን እየሰሙ ታዲያ እንዴት ይሆኑ ልጆቹ አለ። እና ሁልጊዜ ስለ ራይት ነው ስለ መብት ነው ስለ ብሔር መብት ስለ እንትን መብት ስለ እንትን መብት ስለ እንትን ግዴታ የለም። ስለ ኢትዮጵያዊነት ተሰብኮ አያውቅም። ስለዚህ አሁን እኔ እንደው እንደ መፍትሄ መጠቁም ይሄ ሰርቪስ ወይም ደግሞ ናሽናል ሰርቪስ እኔ በእኔ ጊዜ እንደነበረው አይነት ናሽናል ሰርቪስ አይደለም። በእኛ ጊዜ ያው ወደ ጦር ሜዳ ነው የሚሄዱት የነበረው። አሁን ግን ሰርቪስ ጋንት ዩኒቨርሲቲ ሰከንድ ይር ወይ ኮምፕሊት ሲያደርጉ ወይ ሊወጡ ሲሉ የስድስት ወር ወይ ዘጠኝ ወር ሰርቪስ እንዲሰጡ ይደረግ፣ ስልጠና ቢሰጣቸው። ለምሳሌ አሁን ወታደራዊ ዲሲፕሊን በነገራችን ላይ ሰዎችን በጣም ይቀይራል። በደንብ ነው የሚቀይረው። ዲሲፕሊን ነው የሚያደርገው። ይሄ ካልሲውን ማጠብ የማይወደውን ወጣት ስርዓት ይዞ እንዲኖር የሚያደርግ ዶክትሪን ነው ወታደርና። ስለዚህ ከውትድርና ጋር የተቀላቀለ ሰርቪስ የሆነ መስሪያ ቤት ተመድቦ በነፃ አገልግሎት እንዲሰጥ፣ የሆነ ትምህርት ቤት ተመድቦ በነፃ እንዲያስተምር፣ እንደዚህ አይነት ነገር ዲዛይን ቢደረግ የአሁኑን የተበላሸውን ትውልድ ማቃናት ይቻላል። ግን አሁን ከስሪ እያደጉ የመጡትን ደግሞ በአዲሱ የትምህርትና ስልጠና ፖሊሲ ብዙ ነገሮች ይቀየራል ብዬ አስባለሁ። ይህንን እንደዚህ ብዬ ከዘጋው ወደ አፍጋኒስታን እና ኢትዮጵያ ቅድም ወለተ ስትናገር ነበር ኢትዮጵያ እኛ ከዛ ምን እንማራለን ነው። ምንጊዜም ሞግዚት ወይም ደግሞ ምንጊዜም ጉልበተኛ የሆነ ችግር ሲፈጠር ጥሎ እንደሚሄድ መማር ነው መማር ነው ያለብን። ምን እንዳለ ታውቃለህ? ጆ ባይደን መቼም ሰምተሃል አንተ፣ እኛ እኮ ሽብርተኞችን ልንዋጋ እንጂ መንግስት ልናቋቁም አይደለም የገባ ነው ብሎ ነው የወጣው ጥሎ ሲወጣ። አሁን ጭራሽ ኤርፖርት ውስጥ የነበረውን ኬዎስ የሚያሳዝን የሚያሳፍር ነገር በአሜሪካን ታሪክ ከቬትናም ቀጥሎ የተዋረደችበት ቅሌቷን የተከናነችበት ቦታ ቢሆን አፍጋኒስታን እና ይሄንን ለእኛ በጣም ብዙ ትምህርት ሊሰጠን ይገባል። አሁን እነሱ ማዕቀብ እናደርግባቸዋለን፣ ተደራደሩ፣ እኛ እንግዲህ ከመቃብር ውስጥ አውጥተን እንደምንደራደር ሊሉ እንደፈለጉ አላውቅም። ሰዎቹ መቃብር ውስጥ ነው ያሉት። እንደገና ደግሞ እንደዚህ ካላረጋችሁ አናረግላችሁም የሚል የሚባል ነገር አለ። ቅድመ ዝግጅት እኮ ማድረግ እንችላለን። እኔና አህመድ ተባብረን ሚዲያውን ተጠቅመን
የኢትዮጵያ ህዝብ ሆይ በቀን አንዳንድ ብር ለኢትዮጵያ ክብር በልና እስቲ አንዳንድ ብር እያዋጣህ ወደ ባንክ አስገባ። በቀን 50 ሚሊዮን ብር ለኢትዮጵያ መስጠት ይችላል ብለን ካምፔን ብናረግ 70 ሬዲዮ ጣቢያ አለ አሉ ኢትዮጵያ ውስጥ። ከሰባው 35 እንኳን ካምፔን ቢያረግ ወደ 30 ምናምን ቴሌቪዥን ጣቢያ አለ አሉ 10 ምናምኑ ካምፔን ቢያረግ እኮ ኢትዮጵያ ሀብታም ነች። ስለዚህ እንዲህ አይነት ነገሮች ላይ ነው መስራት። በቀደም እንደነገርኩ አበል ጥበቃ ወይም ደግሞ ትራንስፖርት እንደዚህ አልተደረገልኝም ወይም እንዲህ አልተደረገልኝም የሚለውን ኮምፕሌንት ትተን ለሀገራችን ቢያንስ መሐመድ 8 ሰዓት ተሰራ እንደሆነ 2 ሰዓት ጨምረ 10 ሰዓት ለነገ የምታቀርበው ነገር 2 ሰዓት ኤክስትራ ወስደ ተዘጋጅተ ሚዲያ ላይ ፍቅር አንተም እኮ የአይምሮ ሳትስፋክሽን ታገኛለህ። ስለዚህ እንዲህ አይነት ነገሮች ላይ መበርታት ኢትዮጵያዊነትን በየቀኑ መስበክ በተለያየ መንገድ በዶክመንተሪ በምን ትላለህ ይወልኛ በደርግ ጊዜ ማሚ አንተ ዘኔ ወይ አልተወለድክም ወይ 80ዎች ውስጥ ምን ይደረግ ነበር መሰለህ በቀን አንዳንድ ግጥም ይገጠማል። ምን የመሰለ ግጥም በሙዚቃ ባክግራውንድ ተደርጎ በሬዲዮ ይለቀቃል። አንድ ለናቱ ኢትዮጵያ ሬዲዮ ነበር በርግጥ ያኔ። አሁን እስቲ የትኛው ሚዲያ ላይ ግጥም ሰምተህ ታውቃለህ? የትኛው ሚዲያ ላይ አንድ ኢቲቪ የሆኑ ነገሮች ይገጣጥምናው ጧት ለሳሳት ለሊት አምሳት የሆነ ፕሮግራም ሲያጡ ዝም ብለው የሚደነቅሩት ነገር አለ እማይጥም ነገር የግብር ይውጣ ስራ እየተሰራ ማለት። ስለዚህ አስበህበት በደንብ ቁጭ ብለህ ተናግረህ ኢትዮጵያዊነትን መስብከው በዚህ መንገድ ነው ኢትዮጵያ ህዝብ ገንዘብ እንዲያዋጣልኝ ማረገው በዚህ መንገድ ነው ማቅደም ነው። አንተ መንግስትን ቀድሞ ሚዲያው ህዝቡ የሚከፈክስ ከሆነ እኮ ምንም ችግር የለም። ወጣቱም ተመልሷል አይተናል። ጣጥቃም የነበሩ ልጆች ጣታቸውን ወርውረው ወደ ኦንላይን ወይም ደግሞ ወደ ብላቴ የሄዱ ልጆች እናቃለን። ስለዚህ ይሄንን በይበልጥ መስራት ቶሎ መቀስቀስ ማዘጋጀት ይገባል ብዬ አምናለሁ። ማሜ ምጠይቀኝ ጥያቄ ከሌለ ጨርሻለሁ። በጣም ነው የማመሰግነው። ሁሌም ሐሳቦችህ ያሸንፉኛል ሁሌም ሐሳቦችህ ይገዙኛልና በተለይ ደግሞ እንዳንተ ያሉ ለኢትዮጵያ እንግዲህ በመምህርነት ሙያ ውስጥ ረጅም አመት ስትቆይ የትውልዱን በደንብ የማወቅ እድሉ አለ። በአንድም ይሁን በሌላ አንተ ጋር የሚማሩ ተማሪዎች በጣም በርካታ ኢትዮጵያውያን የሚወክሉ የትውልድ ማሳያዎች ናቸውና በዛ ሂደት ውስጥ ብዙ ነገሮች እንዳሳለፍክ ከመታወራኝ ከመትነግረኝ ነገሮች እረዳለሁና ክብረት ይስጥልኝ ረጅም እድሜና ጤና ላንተ ይሁን። እሺ ማሚ አመሰግናለሁ። ዘላለማዊ ክብር ለመከላከያ ሰራዊታችን ኢትዮጵያ ለዘላለም ትኑር። አሜን አሜን። ሰላም ማሜ እንዴት አረፈዳችሁ? እንኳን ለደብረ ታቦር ዋዜማ ደረሳችሁ። እኛም እኮ የተቸገር ነው የወጣት ጡረተኛ በስቶ ነው። ሁሉም ይያልኩ አይደለም ዝቅ ብለው የሚሰሩ ቤተሰብን የሚያስተዳድሩ አሉ። የዛን ያህል ደግሞ ቁጭ ብለው ገንዘብ ብቻ የሚጠብቁም አሉ። በተለይ ውጭ ዘመድ ያላቸው ከሆኑ እንዴት እንደሚገኝ በትነግራቸው እንኳን ከንፈር ከመምጠት ውጪ ምንም አይመስላቸውም። ውጭ ለሥራ ስትወጣ እኮ መጀመሪያ ዝቅ ብለህ ነው የምትሰራው። ሽንት ቤት አጥበን ነው ሥራ የጀመርነው። የሚገርምህ እንቅልፍ የምተኛበት ሰዓት እንኳን ውስን ነው። የሚያዝህ ሕፃን ልጅ ሊሆን ይችላል። እሺ ብለህ መታዘዝ ብቻ ነው። እንዴት አገራችን ላይ ዝቅ ብለን ሳንሰራ ስደትን እንመርጣለን? በቅርቡ እንኳን ከሳውዲ የተመለሱት አይተናል። ሁሉም ወጣቶች ናቸው። አገራቸው ውስጥ አብዛኛው ወጣት ነው። አገራችን ውስጥ አብዛኛው ወጣት ነው። ለምን ወጣቱን አንጠቀምበትም? እስከ መቼ ነው ስደት ናፋቅ የሆነን የምንኖረው? በስደት ላይ ያለች ውድ የኢትዮጵያ ልጅ ናት ትግስት ከዱባይ ይህን መልእክት የላከችልና፣ ትጂ በጣም አመሰግናለሁ። ሁልጊዜ ከምናነሳቸው ሐሳቦች ጋር አብረው ሊሄዱ የሚችሉ ሐሳቦችን ነው የምታነሳለን። አድማጫለን። ሄሎ ጠናስልኝ። ሰላም አለይኩም። ወአለይኩም ሰላም። አብደላ ባልማን። እሺ አብደላ እንደምን ዋላችሁ? አለን። እንደው ሁሌ ሁሉ ብርሃናችሁ እንደው ሰፋ ይበል። አሜን። አንዳንዴ እኮ እንኳን ሰርተ ነው ወይንም ያልደረስንበትን ወይንም እያቃጠለን እቤታችሁ ቁጭ ያደረገንን ነገር በትውልዱ ላይ ምን ቃል የሚነጥለት አባት የጠፋለትን ነገር
እና እንድናውራ ራሱ ማውራት እንድንደምር በፈቀዳችሁ በጣም በጣም ልትሆናለች። አሜን። ስለዚህ ሆን ደደፈል ባሁኑ ዘመፈታት እውነት እውነት አባት ኖሮት ነው የሚፈረድበት፣ እውነት መሪ ኖሮት ነው የሚፈረድበት። ስለዚህ ዋና ግንቡና ዋና ሰዎቹ መሪና አባት ወልድ ይወልዳል። እንግዲህ አባት የሚያህል አባት ከአባት እንዲሰካ የሚችል መሪ ለአሁኑ ዘመን ወጣት ኖሮት ወይም ከአሁን ቀደም እስከ ዛሬ ባለንበት ተለፍቶበት ተሰርቶበት አይደለም ወጣቱ ከዳይሬክሽን አይወጣም። እና የሚመለምለው ምናልባት አንዳንድ ያው በግለሰብ ደረጃ በአካባቢ ደረጃ ባለስልጣን ወይም አንድ ጊዜ ብቅ ብለው የጠፉ ባለስልጣናት ይኖራሉ። እነኛ ያው ታሪካቸው ይል ያው ምን አለ አሁን ለምሳሌ ኢትዮጵያ የምትደረደረበት ሰዓት ዓለም ላይ መቅሰፍቶች ቀረው እንደሆነ እንደሚዙ ያው እያየ ነው ነው። ያ ማለት ምንድን ነው? ሰዎች አይን እንዳይኖራቸው በቃ እዚህ የደረሰ የሚባል ሌልና እንዳይኖረን ራውንዳችን ላይ የሚስር እና ያንን ነገር ደግሞ የሚያስተኩሱና የሚያስፈጽሙ ውስጣችን ያሉ ከጥንት ጀምሮ እስከ ዛሬ ለዚህ በጣም ዝቅ ላለ እይታ እና ያው መድረስ ያለብን ድረስ ያለበት ደርሷል። ስለዚህ ትልቁ ነገር ትልቁ ፍን የአሁኑ ዛዛ ወጣት ኬት ጀምሮ ነው መሪና አባት ነው የመጣው? ያው ለምሳሌ ኢትዮጵያ ሀገራችንን ተረካች እንደው ሊቆምጣት የፈለጉ በተባለ ሰዓት ችግር አለብኝ ወይንም ካፍታ የለኝም ቢሉ ወደ ቤት ቁጭ ያለ ወጣት የለም። ይህ ማለት ምን ያህል ጂነስ ማን እንደሆን በተፈጥሮ ማለት ነው። ይህን ነገር አውጥተን እንዳንጠቀም ማን ጥም በተባሉ ቀበሮች ውስጣችን ያሉ ከጥንት ጀምሮ እስከ ዛሬ ግን ያው ኢትዮጵያን አሳልፈን ያው ኢትዮጵያ ህዝብ ኢትዮጵያን አሳልፈን ባይሰጡም እናነታችንን ግን ጎዳና ላይ ያስቀመጡን ሰዎች ናቸው በዋና ተጠሪ። ስለዚህ የአሁኑ ሰዓት ወጣት ምን ይፈረድበታል? የትኛው አባትና የትኛው መሪ ኖሮት ነው እንደው እንደዚህ እንትንን ጎዳናን ወይንም ዱርይነትን ምርጫ ያደረገው ስርዓት ስራ አልባነትን ምርጫ ያደረገው? ስለዚህ አሁን ከአሁን ከኔ ቀደም ብሎ የሆነ ሰውዬ ገብተው የሰጡ ፖይንት ማለትም አገርን ዱጋማ አገርን ዱጋማ ነገሮችን ከስር መሰረታቸው ምክንያቱም አንድ ተብሎ ነው ሁለት የሚባለው። አንድ ብር አሉ ለምሳሌ አንድ ብር እንደዚህ ብናረግ እንደዚህ ይሄን ያህል እንትን ስኬል መምጣት እንችላለን። ስለዚህ ከስር መሰረቱ አሁን ነገሮችን ለመም ያለፉ አልፏል እና ስለዚህ በአሁኑ ሰዓት ወጣት ምን ሰጠን እንደው አባንስ ልንሰጠው ይገባል። በውስጣዊ ነው በውጫዊ አይበምሳል ዱርነት አይበረታታም አይደገፍም። ምንም ትፋ ምንም ችግር ቢኖርብን ምንም በማነቁ በቀበሮ ታንቀን ብንኖርም ግን አሁን ለምሳሌ ኢትዮጵያዊነታችን ኢትዮጵያን ግን አሳልፈን ሰጥተን አሰጠንም ኢትዮጵያዊነታችን ግን ልክ ጎዳና ሩት ላይ ቁጭ አደረጉት። ካሁን ቀደም አንቱ ሚባስፎ ስለሌል ስላልነበሩን ነው። በጣም ነው የማመሰግነው አብዲ። شكرا እሺ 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 አብደላ ያነሳቸው ሐሳቦች በጣም ቀላል የሚመስሉ ግን ደግሞ በጣም አደገኛ። አባት ማጣት አንድ ሰው አባት ካጣ የቲም ይባላል ወላጅ አጥ እንደማለት ነው። እያነሳ የነበረው አባት አልባ ሆኗል ወጣቱ። ወጣቱን ምን ፈልገው አሁን ላለንበት ሲቹዌሽን ብቻ ነው ወይ? አርማጫለን። ሄሎ ሄሎ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት አረፈልከ ማሚ? አለሁልሽ እናንዬ እንዴት ነሽ? والله الحمد لله ولله الحمد لله الله يكبر አሜን። እንዴት ነሽ? ሁሉ ሰላም ነው? ሁሉም ማማን አማኒ ማናማን ሰላም። ያንቺን ወጣትነት ትንሽ አስታውሽኝ እስቲ። የኔ
ወጣት እንደዛ ይቶ ወከለ ቶ አሁን ቀደም በተናገሩት ልግባ ብዬ ነው። እሺ ጉራጌ ዞን ብቻ ነው እንዴ ጣት የሚቀመው? አይ እኛ አሁን ዛሬ ቀድም ያነሱት አላ ጋ ቆይ ሌላ ድጋፍ አልፈልግም። እሺ አአ ወጣቱ በርግጥ አላህ አመጣበት የኔ ልጅ በስነ ስርዓት አሳድገዋለሁ። አሳድገው ትምህርት ቤት በሚሄድበት ሰዓት የትምህርት ቤት ሁኔታው የክፍል ኃላፊውን ዳይሬክተሩን ርዕሰ መምህሩን ማለት ነው ዛሬ እንደዛ ተብሏል ነው እነሱን ጠይቃለሁ ምን እላለሁ ሁሉም እናትና አባት ይሄንን ሳያደርግ አይቀርም። የቀን ጎዶሎ አይጠመህ አይገጣጠምብህ ካይሆኑ ልጆች ጋራ ገጥሞ ልጅ ሊበላሽ ይችላል ሳናቀው ማለት ነው። ካወቅም በኋላ ደግሞ ቁንጥጫም አለ። እኔ ሁለት አመት ልጄን አሳስረዋለሁ ባልሆነ ነገር አጉልቦታ እንትን ብዬ ፈርም ያሳስረዋለሁ። በዛ የተነሳ ከእናቴ ጋራ በጣም ተጣላ። እሷ ታሳድገው ስለነበር ገባ። የጉራጌ ልጅ ብቻ አይደለም ዛሬ ድፍን ኢትዮጵያ ውስጥ ጫት ማላመጥ እንደው እማይላለን ነው። ግን ናዝሬት አይደለም ድፍኗን ኢትዮጵያ ያ ወይ ስራ እንደዚያውን ጥቃቅንና አነስተኛ ጽፈት ቤት ውስጥ መሰናክል ገጥሟቸው ይሆናል ወይም ተበድረው ወስደው ደግሞ እንትን ሳይሉ ሳይመልሱ ሳይሆንላቸው የቀሩ ሊሆኑ ይችላሉ። ወይ ደግሞ በየመስሪያ ቤቱ የተሰገሰገው እሾክ ደግሞ ሳይነቀልላቸው ቀርቶ ይሆናል። አሁን እዚህ መሳደሚያ ብታይ ወላይ እኔ የሀብታም ልጅ ነኝ እኔ የድሃ ልጅ ነኝ ምናምን የሚሉት አማርኛ የለም። ሁሉም ተሸካሚ ነው። ሁሉም ጫኝና አውራጅ ነው። አንዴ መጣህ እንደው ዘገባ ብትሰራ ሁሉንም መተከየትም ይምጣ ከየትም ተወላጅም ሆነ ከየትም ይምጣ ከየትም ወደው ትንሽ ጊዜ ካቆየ በኋላ ሰርተህ ትበላለህ አትበላም ነው በቃ። ና ተሸከም ና እንዲሁን ቤሳል እቃ የያዙ ሴቶችን ከስር ከስር እየጠየቁ ሂድ ስራ ነው የሚባለው። ግን አይፍረድብ አትፍረድ ይፈረድብሃል የሚባልበት ሰዓት ነው። ልክ ነው እንጂ በሙሉ አፍ እንዴ ዘርጠጥ ብሎ አረ ነገም ሌላ ቀን ነው እንደዛ አይባልም። ሁለተኛው ደግሞ ታሊባኖች አሜሪካን በደንብ አፋቸውን ከፍተው በእንትን ትላንትና እኔ እንዳልከው አንተ እኔም እንትን ላይ በደንብ ሰማሁ አረብኛ እንትን ላይ ሚዲያዎች ላይ ሚዲያ 3 ሰዓት ላይ እንትን ገባ ከፈትኩኝ 3 ሰዓት ላይ አረ ወላይ እንዳልከው አንተ ባፋቸው ሙሉ ቂማችንን ነው የተበቀል ነው ነው ያሉት። አሁን እኛ ላይ ምን አላቸው? ምንም ነገር የላቸውም። እጃቸውንም አፋቸውንም አይናቸውንም መንቀል አለባቸው። ወላ ሳውዲ ወላ የመን ማን ነው ስተፍሩላህ العظيم ትብትላላህ ሱዳን ግብጽ አደብ ይግዙ አየ ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላህ በጣም አመሰግናለሁ ናኒ። ወአለይኩም እሺ የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። ወጣቶችን በተመለከተ የተወሰኑ ሐሳቦችን እኔ ከዚህ አነሳላችኋለሁ። በተለይ ወጣትነት ላይ በደንብ መሰራት አለበት። እኔ በዋናነት ዛሬ ማንሳት የፈለኩትና ወጣቶችን በተመለከተ ይሄ የሚመለከተው አካል የሚባል የለም ድሮ ትውልዱን ቆንጥጦ ያሳደገው አካባቢው ላይ ያለው የማህበረሰብ ክፍል ነውና አሁን ስራ አጥ ብቻ ሳይሆን ስራ ጠልም የሆነ ወጣት እየተፈጠረ መጥቷል
በየአካባቢው አይታችሁ ከሆነ በጣም በርካታ የወጣቶች መዝናኛ ማዕከል የወጣቶች መዝናኛ ክበብ ብላችሁ ከላይ ቀና ስትሉ የቢጂአይ ወይንም የሌላ አይነት የመጠጥ ፋብሪካ ማስታወቂያን አብሮ የወጣቶች መዝናኛ ተብሎ ይለጠፍበታልና ይሄ ትውልዱን ለወጣቶች የተፈለገው የመዝናኛ ማዕከል ፑል መጫወት እነዚህ አሁን ምን ላቸው ነገሮች ናቸው ወይ ወይስ ወጣቱን ማደንዘዣ ማዕከል ለማለት ተፈልጎ ነው የሚለው ነገር ወጣቱ ራሱ ነው ሊታገል የሚገባው እንደዚህ ያሉ ነገሮችን ወጣቱ ራሱ ሐሳቡን በደንብ አርጎ ሊታገል ይገባል እንደዚህ አይነት ማደንዘዣዎች ያው የሚፈልጉ አካላቶች አሉ እነዛ የሚፈልጉ አካላቶችን ከማስደስት ያለፈ ነገር ይኖራል በያላምንምና እሱ ላይ ወጣቶች ራሳችሁ ብትነጋገሩበት ብታወሩበት መልካም ነው ከዛ በተጨማሪ ለወጣቶች ተብሎ የተፈጠሩ የሥራ ዕድሎች አሉ ለወጣቶች ተብሎ የሚመጡ በቢሊየን የሚቆጠሩ ብሮች እንዳሉ በሪቮልቪንግ ፈንድ የአዲስ አበባ ከተማ አስተዳደርን ጨምሮ የሚመጡ ብሮች አሉ ምን ያህል ወጣቶች ራሳችሁ ተጠቅማችኋል እድሉ የላችሁም ወይ ይሄን የመጠየቅ መብት የላችሁም ወይ እናንተ ወጣቶች ሄዳችሁ ጠይቃችኋል ወይ የተደራጁ ወጣቶችን ለማነጋገር ሞክሬ ነበር ይሄን ፕሮግራም ከመስራቴ በፊትና አርማጫለ ሃሎ ሃሎ ሰላም ነው አለን ማንም በል አለን እግዚአብሔር ይመስገን በኃይሉ እሺ በኃይሉ ከየት ነው ታውርታ እሺ ደና ማሜ አለው አለን እግዚአብሔር ይመስገን እና እናንየ ያረቸው ሐሳብ በጣም ገዢ ሐሳብ ነው እና በውስጥ መፍረድ አይቻልም ምን አለ መሰለ ቢያንስ እኛ ጋር ራሱ አንድ ጊዜ እንደዚህ ተደራጅ ተብሎ መሬት ይሰጣቸዋል ተብለን ተደራጀን ሲሰጡን ግን መሬቱን ምን ማህበቅም እንትን ነው የሰጡት ምን ሰጧችሁ ተደራጁ ብሎ ምን ሰጧችሁ ተደራጅተ መሬት ተደራጅቶ ተደራጁ ተብሎ ምንም ማህበቅል ቦሌ ላይ ምንም አይነት ነገር ማህበቅል እንትን ብለው እና እንደዛ አይነት ነው ይሰጡት መስሪያ ቤት ራሱ መመርመር አለበት ነው ምለው እና እሱ ላይ ደግሞ ቢሰራበት አመሰግናለሁ ባይልሻ ሁሩታ ነው ያለው አዎ ሁሩታ አዋሽ ይደመጣል አዎ በጣም ነው ሁሩታ አርሲ አካባቢ ከዚህ ቀደም ጠይቀህ ነበር ጨቡዴ የሚባል ተጫዋች ነበር ጨቡዴ አዎ በጣም ጨቡዴ የሚባል የጸጉር ቁርጥ ነበር በሱ ምክንያት የመጣ እሱ ይቆረጣት የነበረች ቁርጥ ነበረች ኳስ ተጫዋች ሆኖ አሁን ነው እኮ ይሄ ሜሲ ባጂዮ ምናም ይባል እዚህ ጋር ቁንጮ ነገር ነበረች አይደል እንደዛ ይቆረጥ ነበር የሁሩታ ተወላጅ ነው ምናልባት ካለ መረጃውን ካገኘህ ልታደርሰኝ ትችላለህ እኔ እንኳን ምናልባት ከ20 ወር ከ25 አመት በፊት ይሆናል ጨቡዴን ማቀው እኔ እንጃ እንደዚህ አላቆም ልጅ ግን የሁሩታ ተወላጅ ነውና ያኔ ሙገር የሚባል ቡድን ነበር በጣም ጠንካራ የሚባል ቡድን ነበር እዛን ወክሎም ቢጫወት ነበር መረጃው ካለ ግን ልታደርሰኝ ትችላለህ ሊኖር ይችላል በህይወት እስካሁን ከሌለም ደግሞ መረጃውን ግን አድርስ ያንተ አካባቢ ሰው ስለነበር ማለት ነው ጨቡዴ የሚባለው ጨቡዴ የሚባል እሺ እና አሰሳለሁ እሺ እና እንደዚህ አይነት እንትን ቢሰራበት ነው ሁሉም አሁን ብዙ ሰው አሁን ንደራጅ ሲባል እንደራጃለን ግን አይሆንም እዛ መስሪያ ቤት ላይ ያለው ችግር በጣም ኃይለኛ ችግር ነው ያለው ልክ ነው መስሪያ ቤቱ ራሱ ከማደራጀት ይልቅ ማፋጀት ይወዳልና እሱም ተቋም በራሱ ባጀት የለም አንድ ጊዜ እንደውም መሬትም እንትናል ከዛ ደግሞ ገንዘብ ይሰጣል ፈንድ ተብሎ አይቻልም ተብሎ በዘመድ ምናምን ያለ ሰው ነው ያገኘ ባለሀብት ሰዎች ናቸው ልጆቻቸው እንትን እያሉ ልክ ነው ነጭን ካላወራችሁ እናንተ ወጣቶች ያው እኛው እኔም ራሴ ወጣት ስለሆንክ እኛ ወጣቶች እውነቱን ካላወራን የዚች ሀገር የነገ ተረካቢዎች እኛ ነንና እንደነገርኩ ቀድም ከ70 እስከ 80 በመቶ የሚሆነው የወጣት አገር ናት ኢትዮጵያና የኛን አባቶችን መጠበቅ ማዳንም እንችለው እኛው ራሳችን ተሳታፊ ስንሆን ነው በጉዳዩ ላይና እዛ ላይ እናንተ ባላችሁበት አካባቢ በደንብ አርጎ የሆነ የፖለቲካ ፓርቲ አባል መሆን አያስፈልግም እኮ ለመታገል ኢትዮጵያዊ መሆን በቂ ነውና እኛ ሀገር ምንድነው የሆነ የፖለቲካ ፓርቲ ካልሆንክ አሁን የብልጽግና ፓርቲ አባል ካልሆንክ የሆነ ፓርቲ አባል ካልሆንክ በስተቀር ሂደቱ ራሱ ማይፈቅድልህ ነገር አለ ይሄንን ያስተካክላሉ ብዬ አስባለሁ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በመስከረም ወር አዲስ መንግስት ይመሰርታሉ በዚህ አደረጃጀት ውስጥ እንግዲህ ወጣቱን የሚጠቅምም እድል እንዲኖር ነው ይሄን ሐሳብ ያነሳውትና አንተን በጣም አመሰግናለሁ እሺ ተባረክ እሺ
ገዢ ነው ሐሳባችሁ ማለት ነው። አደምጣችኋለሁ። እሺ እሺ። አድማጮች ይመለከተኛል እየተደመጠ ነው። አድማጭ አለ? ሄሎ። አቤት። ሰላም አለኩም። ወአለኩም ሰላም። ሰላም ነው አሚ? አለን አለን። ማን እንበል? ጀሚላ ባለው ከአዲስ አበባ። ጀሚላ። እሺ እሺ። ስንት አመትሽ ነው ጀሚላ? በጣም ጥሩ ሪስ ላይ ናችሁና በጣም ለነሳችሁ ትሬት በጣም እናመሰግናለን። እኔም አመሰግናለሁ። እውነት በጣም ማለት ወቅታዊና አግባብ አንገብጋቢ የሆነ ሪስ ነው ያነሳችሁትና እኔ አንድ ነገር ብቻ ማለት ነው የምፈልገው ማለትም ቆይ አሁን ስራ የለም ይያለን ግን ቆይ በነፃ ምገኝ ሱስ አለ እንዴ? ጫት ምንም በብር ነው አይደል የሚገዛው? ትጋራም ብንለው ብቻ መጠጥ ነገሮችን ይበለውና ነገር በብር ነው የሚገዛው። ጀሚ አንድ ነገር ልንገርሽ፣ ለሱ ሲሆን ጋባዥ አታጭም። ለሱ ሲሆን ማንም ወደ መጥፎ ነገር ሊመራን ያው መጥፎ ነገር ተሮ ይጋባል በባህሪው ለነገሩ። ነገር ግን ድንጋይ ላይ ቁጭ ብለን ስራ የለም ብለን ግን ቁጭ ብለን የምናረገው ነገር ግን ምንድን ነው? ስጋራ እጃችን ላይ ይዘን እና ጫት እጃችን ላይ ይዘን ቁጭ ብለን ስራ የለም እና ታዲያ ያ ሰርተንም ይሁን ብቻ በየትኛውም መንገድ አግኝተን ወደ ሱስና ወደ ስጋራና ወደ ጫት የምናደርገው ከሆነ ወደፊትስ እንዴት ነው ራሳችንን መቀየር የምንችለው ብለን ማሰብ አለብን እላለሁ። አመሰግናለሁ። በጣም አመሰግናለሁ። ወጣቶችን በመደገፍ ደረጃ በአካባቢ ላይ ያሉ ረብጣ ሀብት ያላቸው ሰዎች ወጣቶችን ከማገዝ ይልቅ በቀን የጫትና የሲጋራ በመስጠት የሊስትሮ ሳጥን እንኳን ገዝቶ የሚሰጥ ከወዳጅ አታገኙ። በዚህ ጊዜ ግን ለሱስ ሲሆን አብራቹ ለመቃም፣ አብራቹ ለመጠጣት፣ አብራቹ ለማጨስ፣ አብራቹ ለመጨፈር የሚሆን ገንዘብ አለ። ግን የሊስትሮ ሳጥን ለመግዛት የሚያስችል ነገር የሚያበረክት አታገኙምና ከዚህ ከእርድና ጋር በተያዘ እርድና ምንድነው? አራዳ ምንድነው? አሪፍ ምንድነው የሚለውን ነገር እናንተ ባላችሁበት ቦታ ሁሉ ተነጋገሩበት። ወጣት ይሄንንም ያንንም ያችንም ይችንም ይሄ መጀመርን ማቆም ይጀምራል። የሆነ ስራ ይሞክራል፣ ይጀምራል፣ ያቆማል። ብዙ ወጣቶች በባዶ ብቻ ይሄ አሪፍ አለባበስ እየለበሱ እና መጀነን በባዶ መኮፈስ በራሱ ውጤት አያመጣምና በኋላ ላይ ጸጸቱ ቀላል የሚባል አይደለም። በተስፋ መቁረጥ ውስጥ እንድንኖር ያደርገናል። ይሄ ከነፈሰው ጋር ደግሞ አብሮ መናፈስ አይደንቲቲን ማጣት ደግሞ በራሱም ሌላ የስነ ልቦና ችግር ይከስታል። በራስ ወዳድነት መንፈስም ይሄ እኔ ከሞትኩ ሰርዶ አይብቀል አይነት ነገር አሁን በየአካባቢው የምታዩት ነገር ይሄ ነው። አካባቢው ላይ እኔ ያለው ብቻ የሚሉ በጣም በርካታ ወጣቶች እየተፈጠሩ ነው። ይሄ ቦታ የኔ ነው፣ ይሄ አካባቢ የኔ ነው፣ ይሄ ግዛት የኔ ነው የሚል በቅርብ ጊዜ መጡ ያልተገቡ አስተሳሰቦች ናቸውና ወጣት ስትሆን ዓለም ይጠብሃል። በጣም አድማሳዊ ትሆናለህ፣ ብዙ ነገሮችን ማሰብ ትችላለህና ወጣቶች እንደዚህ ካለው አይነት አስተሳሰብ ራሳችሁን ማስተማር፣ ትልልቅ ሰዎችን ማክበር፣ ትልልቅ ሰዎች የሚሰጧችሁን ምክሮች መቀበል ያስፈልጋል። የወጣትነት ባህሪ ወጣት በራሱ ውቅያኖስ ነው። ወጣትነት አድማስ ሰፊ ነው። ወጣትነት እውቀትን ለማስፋት የምንጋደልበት ወቅትና ጊዜ ነው። ወጣትነት በማስተዋል ብርሃን የምንሞላበት ጊዜ ነውና ይሄ ችግር ከችግር ከመፈጣሪነት ይልቅ ችግር መፍታት አማራጭነት ላይ ያዘወትራል። በዘረኝነት ተሞልቶ ይሄ አማራ፣ ይሄ ትግሬ፣ ይሄ ወላሞ፣ ይሄ ምናምን እየተባለ ያልተገቡ አስተሳሰቦችን ይሄ ቡድንተኝነትን ከመስራት ቅድም እንዳልኳችሁ ወጣትነት ውቅያኖስ ስለሆነ ብዙ ነገሮችን እያሰፋ የሚመለከትበት ጊዜ ነውና ወጣትነት ፍቅርና አንድነት የሚሰበክበት ነው። ይሄ በስሜት መጠበብ ብቻ ሳይሆን ፍቅርን አሻግረን የምናይበት ወቅት ነውና ይህንን ወጣትነት ልንጠቀምበት ይገባል የሚል የዛሬ መልእክቴ ነው። በወጣትነት እድሜ ላይ ያላችሁ ወጣቶች ለመብታችሁ ለግዴታችሁም ተጠያቂ ለመብታችሁም ጠያቂ መሆን መቻል አለባችሁ። በእርግጥ ወጣቶችን እናደራጃለን የሚሉ የዚህ ጥቃቅና አነስተኛ የወጣቶች የሥራ ዕድል ፈጠራ ብላ ብላ ማአት ተቋማቶች አሉ። ጥቂት ለሚባሉ ወጣቶችና ለዘመዶቻቸው የሥራ ዕድል ፈጥረው ሊሆን ይችላል። ተጨባጭ እሱ ነው።
ብዙ ወጣቶች በነገራችን ላይ እነዚህ ተቋማቶች ነው ያማረሯቸው ያልተገባ ውሳኔ እንዲወስኑ የሚያደርጓቸው ተቋማቶቹ ሌላ ስራ ስለሌላቸው እነዚህን ወጣቶች አቢዩዝ በማድረግ ላይ ተጠመዱ ናቸው። የሥራ እድል ፈጠራ የሥርዓት ክትትል ወይንም ይሄ ማደራጀት ምናም ይባሉ ተቋማቶች ስራቸው ወጣቱን ኢንካሬጅ ማድረግ ነው። በየጊዜው ብታዩ ሼዶቻቸው ላይ የሚለጠፉ ወረቀቶችን ብታዩአቸው በጣም ነው የሚገርማችሁ። ማስጠንቀቂያ ማሳሰቢያ ምናምን የሚሉ ወጣቱን ዲስካሬጅ የሚያደርጉ ነገሮች በየጊዜው መለጠፍ የማይሰለቻቸው እዛ ለነሱ እነሱን ለመደገፍ የተቀጠሩ አካላት እነሱን አቢዩዝ በማድረግ የተጠመዱ ናቸው። የሥራ ትስስር ከመፍጠር ይልቅ የቴክኖሎጂ ትስስር ከመፍጠር ይልቅ የውቀት ሽግግር ከመፍጠር ይልቅ ስልጣናዎችን ከማሰጋጀት ይልቅ እነሱን አቢዩዝ በማድረግ የተደራጁ ወጣቶችን አቢዩዝ በማድረግ ላይ በጣም የተጠመዱ ሴክተሮች ናቸውና መንግስት ይሄንን ሊፈትሽ ይገባል። በጣም ሳቦታጅ ያለበት አደረጃጀቱ ራሱ ጤናማ ያልሆነ በውቀያ የተደራጁ ወጣቶች አሉ። በዘመድ አዝማድ በብሔር በቡድን የተደራጁ ወጣቶች ኢትዮጵያን ሊያሻግሯት አይችሉም። አርማጫለ ሃሎ ሄሎ ተናስሊ ማንን በል ትግስት አይሬኒን ካለም ገና ማሚ ትጂ እንዴት ነሽ? እግዚአብሔር ይመስገን ሰላም ነው። ሁሉ ሰላም ሰላም ነው እግዚአብሔር ይመስገን አለን አለን። ጥሩ ሐሳብ ነው ያነሳ ማለት ነው። አሁን ወጣቱ ዝም ብለን እኛ ወጣቱ እያልን ጣታችን ወደ ወጣቱ እንቀስራለን። ግን ለወጣቱ ምንም የተመቻቸለት ነገር የለም። የሚገርመው አሁን እዚህ ፋብሪካን ብትል በቃ ወጣቱ ስራ ፍለጋ ላይ ነው። በቃ ዳቦ ለማግኘት ይለስ ዳቦውን ለማግኘት እየዞረ ያለበት ጊዜ ነው። እና በእርግጥ አረ የማይሆኑ ሰዎች አሉ። ወጣቱ የሚያየው እነዛን ሰዎች ነው ማለት ያላቸው ሰዎች እንካስኪ ልጄ በዚህ ተለወጥ ሰርተት መልስልኝ ያለ ብሎ የሚሰጥ ባለሀብት እንኳን የለም። መንገድ ይህ ባለሀብት የለም። ግን እነሱ የሚያሳዩት እንደ ናስኪ ብለው የሆነ ቦታ ይደውሉልና ሲጠጡ ሲበሉ የእነሱ ምቾት ሲያጨሱ ምን ሲሉ ነው የሚያሳዩት። እና ጥሩ አርአያ የሚሆን ባለሀብት ትልቅ ሰው ቢኖር ወጣቱ በቀላሉ የሚስተካከልና ለሀገሩ የሚቆም ነው ብዬ ነው የማስበው። እና ጥሩ ሀሳብ ነው ያነሳ ይችል ለማለት ነው ማሚ። በጣም አመሰግናለሁ ትጄ ተባረኪ። አሜን። እሺ በነገራችን ላይ መንግስት የመሬት ጉዳይን በተመለከተ ከሀገራዊ ጉዳይ በላይ አሁን ያሉ አመራሮች አሁን ያሉ ባለስልጣኖች የመሬት ጉዳይ ያሳሰባቸው ነውና የመሬት ጉዳይ እባክ ርፍ በል አሉ። ምክትል ከንቲባ ወይዘሮ አዳነች አቤቤ የመሬት ጉዳይ አይስተናገድም የተባለበት ዋንኛ ምክንያት ለክራይ ሰብሳቢነት ከሀገራዊ አጀንዳ ይልቅ ባለስልጣኑ የመሬት ጉዳይ ያሳሰበው ነው። የኔ የናንተ ስብእና የኔ የናንተ መደህየት የኔ የናንተ መቸገር የኔ የናንተ ብዙ ስንክሳሮች አያሳስቡትም። አሁን ሺፍት ሊያረግ ነው ብሎ ለውጥ ሊመጣ ነው ብሎ የማይሯሯጥ ባለስልጣን የለም። እቺን አጋጣሚ ለመጠቀም ማለት ነው። ይህንን በደንብ ኮንሰርንድ ሆኖ መጠበቅ ያስፈልጋል። መንግስትም መንቃት አለበት፣ ማህበረሰብም መንቃት አለበት። ለውጦች ሲኖሩ ለምሳሌ መሐመድ በድንገት ተነስቶ ባለ አራት እንትን ገዛ ቢባል ልትደነግጡ ትችላላችሁ። ምክንያቱም መሐመድ ጋዜጠኛ ነው፣ ገቢው ይታወቃል፣ የሚያገኘው ደሞዝ ይታወቃል። እናንተናስ ጠይቁሱን በአካባቢያችሁ እልፍ ባለ በሆነ ሰው ስም እንኳን የተገዛ ካለ አካባቢያችሁ ላይ የማን ነው ከየት ነው ምንድን ነው? ይሄ ነው ዜግነት፣ ይሄ ነው ኢትዮጵያዊነት፣ ይሄ ነው ይመለከተኛል ማለት። ለኔ በሚገባኝ ቋንቋ ልክ ነው እኔ ማስረዳችሁና ከኔ የተሻላችሁ በጣም በርካታ ኢትዮጵያን የምትወዱ ኢትዮጵያውያኖች እንዳላችሁ በደንብ አውቃለሁ። ከኔ የተሻለ እውቀት ያላችሁ ሰዎች ይሄ መንበር ለእናንተ የሚገባችሁ ሰዎች እንዳላችሁ በደንብ አውቃለሁ። ነገር ግን ያልተገባ ነገር ሲደረግ ዝም ማለት የሚያስችል ስብእና የኢትዮጵያውያን ስብእና አይደለም። ጣሊያን እኮ ልታሸንፈን ትችል ነበር፣ ያገባኛል ብለው ነው እኮ የተዋጉት። አስተሳሰብን መዋጋት እንዴት ያቅተናል? ሌቦችን መዋጋት እንዴት ያቅተናል? አርማጫለ ሃሎ
Hello, mommy. Abet. Anda jangan ada malu sejak bawa aku balik bawa. Eshi, eshi. Eh, udah. Aku bermarit, marit setel. Tuzaling. Isat lagi. Yona zegaba sartawal. Ihaw aku basa degaga mitlan tum cemer. Iya sayunu. La and balahab keterbulo. Sintun nanda senagalu. My gabacun. Tenis enten adrga sartawacau. Aun sawiyo arfacu tunuran la cua tunur. Iya sararait. Yeminor basgije. Kalais kata cyene na cobulo. Bafu mulu. ባካቹ ውድ የኢትዮጵያ ልጆች ሌባውን ሌባ ብሎ ማጋለጥ ሊያስፈራሯችሁ አረተው ይሄ ማን ይሰማል ብለው ሊሏችሁ ትሸነፋላችሁ ልትባሉ ትችሉ ይሆናል ግን ህሊናችሁን የታረጉታላችሁ ቁረጡ ታንገታችሁ አይደል ይሄ ስጋ ከአፈር የተሰራ የሚበላ የሚጠጣ አይነት ስጋ ነው ግን ህሊናስ የት ይሄዳል ሲሰረቅ አብሮ ተሳታፊ መሆን የሚችል ከሆነ ወንጀል ሲሰራ አብሮ ተሳታፊ የሚሆን ከሆነ ሌላ ሀገር ያላችሁ ሰዎች በርግጠኛነት ያው ያኛውን አማራጭ ስለምታደርጉ እኛ ግን ሌላ ሀገር የለንም እኔ ለዛ ነው ይመለከተኛል እያልኩ የምገኘውና ሁላችንም ይመለከተኛል ልንል ይገባል ትላንትና ያሳደርኩትን ሐሳብ አነሳለሁ ከዚህ በኋላ አድማጭ ሚኖረን አይመስለኝም አፋጣኝ ተቋማዊ ሪፎርም የሚያስፈልጋቸው ተቋማትን በፍጥነት ለመንግስት ጥቆማ ለመስጠት ያህል አነሳቸዋለሁ የውጭ ጉዳይ ሚኒስትር አፋጣኝ ሪፎርም ከሚያስፈልጋቸው ተቋማቶች መካከል አንዱ ነው ምክንያቱም የኢትዮጵያና ኢትዮጵያንን ብሔራዊ ጥቅም በማስጠበቅ ክብርና ገጽታን ባለማቀፍ መድረክ ላይ በመታደግ ደረጃ ቀዳሚው የሚኒስትር መስሪያ ቤታችን የውጭ ጉዳይ ሚኒስትር ነው ዲፕሎማቶቻችን እነዚህ አረጁ አፈጁ ኢትዮጵያን ባግባቡ ወደ ሌላው ዓለም ማሻገር አልቻሉም ብለን ምንላቸው ዲፕሎማቶች ሚመለመለው ሚመርጠው ሚያሰማራው ጭምር እሱ ስለሆነ በደንብ ሪፎርም ሊያደርግ ይገባል ሸማቾች እንግዲህ አሁን እናነሳው በየጊዜው የዋጋ ውድነት የኑሮ ውድነት ይያንም እናነሳውን ነገር ከአቅርቦት ጋር በተያዘ የዳሃው ማህበረሰብ የመኖር ህልውናን መታደግ ይኖርበታል ትራንስፖርት ሚኒስተር እንደዚሁ ሪፎርም ከሚያስፈልጋቸው ተቋማቶች መካከል ነው የሀገርን ግዙፍ በጀት እንደምታውቁት አሁን እንኳን አካባቢያችሁን ተመልከቱ እስቲ ህንጻ የሚሰሩ ተቋማቶች አሉ አፈር የሚጭኑ ሲኖትራኮች አሉ አፈር ጭነው ሲወጡ አስፋልቱ ላይ ያራግፋሉ ያ አፈር አስፋልቱ ላይ ይጋገራል 1 ኪሎ ሜትር አስፋልት ለመስራት ምን ያህል ሚሊዮን ብር እንደሚፈጅ ገምቱ ይሄ መንገድ ባለቤት አልባ ነው ሲቦረቦር ክለምት ላይ መጡና ሽሮ ፈሰስ ያለብሳሉ መንገድ አዘግተው ይሄንን የቦረቦረው የ100 ሚሊዮን ብር ሊሆን ይችላል የሚገነባው ህንጻ እውነት እኛ ህንጻ እንዲገነባ እንፈልጋለን ያገራችን ገጽታ እንዲቀየር እንፈልጋለን ግን ያጠፋን አይደለማ ለማትን ያጠፋን መሆን መቻል የለበት እየሆነ ያለው ይሄ ነው አካባቢያችን ተመልከቱ አስፋልቱ በተረጋጋሚ ምልልስ መኪና በዛ በኩል ሲያልፍ እየተቦረቦረ ሬንጁ ከላዩ ላይ ይነሳል ከዛ በኋላ በዛ መንገድ ላይ የሚሄድ መኪኖቻችን እኮ በዶላር ነው እኮ ደዚህ ሀገር የሚገቡት የውጭ ምንዛሪ ይያልን እናወራለን ስፔር ፓርቱ በውጭ ምንዛሪ የሚገባ ነው መኪኖቻችን ሀብት ናቸው የሀገር ሀብት ናቸው ግለሰቡ የነዳው ሊሆን ይችላል እንጂ የሀገር ሀብት ነው የሚባክነውን የሀገር ሀብት ማሰብ በጣም ኮንሰርንድ መሆን ያስፈልጋልና ትራንስፖርት ሚኒስተርም እንደዚሁ ሪፎርም ያስፈልጋቸዋል ይሄንን ተቋም እንኳን እኔ መንግስት ለምን እንዳቋቋመው ራሱ ግራ ይገባኛል የሰራተኛና ማህበራዊ ጉዳይ ሚኒስተር አንድ ቢኒያም የተባለ ግለሰብ ክብር የክብር ዶክተር ዶክተር የት ያገኘ የመቆደኒያ ባለቤትና መስራች
እየሰራ ያለውን ስራ እንኳን መስራት ያልቻለ ተቋም ነው። ይሄ ሪፎርም ያስፈልጋል። በጣም በርካታ ዜጎቻችን በውጭም በአገር ውስጥም እየተጉላሉ ነው። ግን የሰራተኛና ማህበራዊ ጉዳይ ለነዚህ ወጣቶች ለነዚህ የማህበረሰብ ክፍሎች ተገንን በመሆን ደረጃ በጣም ብዙ ዝርዝሮች አሉት። የሀገርን ገጽታ አስተሳሰብና ስቴትን ከውድቀት ይታደጋል የሚባል ተቋም ነውና በዛ ደረጃ አይደለም። የባህል ቱሪዝምም እንግዲህ ዶክተር አብይ አህመድ የ5 ፒላርስ ካላቸው የገቢ ማግኛ ወይንም ደግሞ የጀርባ አጥንት ናቸው ከተባሉት ውስጥ የባህልና ቱሪዝም እንዲሁም የስፖርት ሚኒስቴር 80 ሚሊዮን የሚሆነውን ወጣት ቀደም ስላልኳችሁ እሱን መታደግ ይጠበቅበታል። ወደ ብዙ የኛ የቱሪዝም ሀብቶች አሉ። እነሱን ሀብቶች ለዓለም አቀፍ ገበያ ማስተዋወቅ ይጠበቅበታል። የመንግስት ቃል አቀባይ ተቋም የሚባል ደሞ አለ። ኢትዮጵያን ከውርደትና ከጉድለት መታደግ ያለበት ተቋም ነው። ይሄም ተቋም በራሱ ሪፎርም ያስፈልገዋል። የፌደራል ዋና ኦዲት መስሪያ ቤት የሚባል አለ። በነገራችን ላይ ይሄኛው የፌደራል ኦዲት የሚባል መስሪያ ቤት ፍልስፍናና ህጋዊ ከሆነ ብዙ መነሾ መታደግ ያለባቸው የተጠኑ የኦዲት ስራዎችን ከዚህ ቀደም የነበሩ የኦዲት ስራዎችን እናውቃለን። ሚዲያዎች ከመቦዳደር ሊያወጡን ይገባል። የሆነ ጽፍ ከመያዝ ሊያወጡን ይገባል። አገርን ከመደናበርና ከመታወር መታደግ መቻል አለባቸው። ብርሃን መለኮስ መቻል አለባቸውና ሚዲያዎችን በራሳቸው ሪፎርም ያስፈልጋቸዋል። የፌደራል ቤቶች ኮርፖሬሽን በጣም የሰው ጌቶች የበዙበት ተቋም ነው። ይሄ ተቋም የሰው ጌቶች ደግሞ እነማን ላይ ምን ሊወስዱ እንደሚችል ይታወቃልና ይሄም ሪፎርም ማድረግ መቻል ያለበት ተቋም ነው። የሃይማኖት ተቋማት ብዙ የሞራል ልሽቀቶች እና ውድቀቶች አሉና ይሄን በመታደግ ደረጃ ኢትዮጵያ እንደዚሁ የሃይማኖት ተቋማትም ሚናቸው ቀላል የሚባል አይደለም። የፖሊስ ተቋማት አብርሃም ሙሉ ሰው ይሄ አገርን ከተስፋ መቁረጥ እኔ ፖሊስ ጋር ሄጄ ማመልከት አልፈልግም የሚሉ በጣም በርካታ ሰዎችን ወንጀልን በመከላከል ሂደቱ ስጣላ ከራሴ ወንጀለኛ ተባባሪ እንዳይሆን የሚያደርጉት የማህበረሰብ ክፍሎች ናቸው። ኮሚኒቲ ፖሊሲንግ የሚባለው ማለት ስመስል በዛ ደረጃ ማህበረሰቡ ፖሊሶችን ተባበር እንጂ እንዲፈራ ማድረግ የለበትም። ፈረዱብኝ እንጂ ህግን ከለላ አድርገውኝ እንጂ ከሃዲ አሉኝ እንጂ ይሄንን የፖሊስ ልብስ ከለላ አድርገው በጠራራ ፀሐይ ወንጀል የሚሰሩ በጣም በርካታ ዲሲፕሊን ያላቸው አየው የፖሊስ አባላት እንዳሉ ሁሉ በጠራራ ፀሐይ ደግሞ ገንዘብ የሚጠይቁ የፖሊስ አባላት ተዘርፈ ብታመለክት ማንንም ማይሰማቸው የቆሙ መስማቸው እሱ እኔን አይመለከተው ተነፋ የሚባልበት ሰሚ ሆኑ ደረጃ ላይ ደርሰናልና ከተስፋ መቁረጥ ሊከላከሉን በፈጠርከው ይገባል። ምክንያቱም ከተወሰነ ጊዜ በኋላ በሜክሲኮ እንደምታስታውሱት ኮሎምቢያ የማፊያዎች አገር የመሆን ጣፈንታ ገጥማት ነበርና በእኛም በዚህ ሁኔታ ከቀጠልና የፖሊስ ኃይሉን ማጠናከርና በሞራል በስብና እንዲዳብል ካላደረግነው ይሄ ጣፈንታ የማይገጥምበት ምንም ምክንያት የለም። የፌደራል ግዥና ንብረት ማስወገድ ተቋም በራሱ ያዙጥል ዳግማዊ ሜቴክ እንዳይፈጸም ይሄ ተቋም በደንብ መጠናከር መቻል አለበት። በውስጡ ሪፎርም ያስፈልጋል። ሸሚዛቸውን ሳይቀይሩ የተቀመጡ የቀድሞ አመራሮች እዛው አካባቢ ላይ መመልከት ስለሚቻል ማለት ነው። የአዲስ አበባ ከተማ አስተዳደርም እንደዚሁ የሀገሪቱ የተሞክሮ ማዕከል እንድትሆን መደረግ መቻል መስራት መቻል አለበት። የአዲስ አበባን የሚመጥን መዋቅራዊ ሪፎርም እንዲደረግ ማስቻል ኢትዮጵያን መታደግ ለውጡን በአነስተኛ ወጪ እውን ማድረግ ይቻላል ምክረ ሐሳብ ነው።